ዝግጅት ዶክተራዊ መንፈሳዊ እና ማህበራዊ በሆኑ ጉዳዮች ላይ መጽሐፍ ቅዱሳዊ ሚዛን የጠበቁ ግንዛቤዎችን ለማስጨበጥ እንተጋለን። ወደ ጌታ እግዚአብሔር ፈቃድ ብንመለስ አሁንም ተስፋ መኖሩን እንናገራለን። ተስፋን እንናገር። ሰላም ተነስተልኝ ወገኖች፣ በጌታ በኢየሱስ ስም ሰላም አላችኋለሁ። ይህ ተስፋን እንናገር የተሰኘው ዝግጅታችን ነው። በዚህ ዝግጅት ለ9 ተከታታይ ክፍሎች ከዶክተር ስዩም አንቶኒዮስ ጋራ የጾታን ትምህርት በተመለከተና ግብረ ሰዶም በመድራችን በኢትዮጵያ ሊያመጣ የሚፈልገውን ተጽኖ ያንንም እንደ ክርስቶስ ቤተክርስቲያን እንዴት አድርገን በመጠንቀቅ የእግዚአብሔርን ቃል በመከተልና ሌሎችንም በእግዚአብሔር ቃል እውነት ወደ ህይወት በመመለስ መከላከል እንደምንችል እየተመለከትን ነበር። ዛሬም የዚህኑ ተከታይ ክፍል እንመለከታለን። በዚህ መዝሙር ወገኖች እንዲገቡ ግብዣ ያደረግንላችሁ ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። ጌታ ይባርካችሁ። አምላክ የሆነለት ንጉሴ የሆነለት
ምረት በዛለት ምስጋናን ያምጣለ አምላክ የሆነለት ንጉሴ የሆነለ ምረት በዛለት ምስጋናን ያምጣለ አምላክ የሆነ የመራው ንጉሴ የሆነ የመራው እሱ ለጌታው ምስጋናን ያምጣለት እልል ብሎ ፊቱ ዘምርለት እሱ ለጌታው ምስጋናን ያምጣለት ጌታ እግርህን በእንባይ ላብሰው ማናትና እሷ ቢልም እንኳን ሰው ሁሉንም አስትሎ ካንተ አጣበቀኝ የተማርኩት ብዙ ስለሆነብኝ አምላክ የሆነለት ንጉሴ የሆነለት ምረት በዛለት ምስጋናን ያምጣለት አምላክ የሆነለት ንጉሴ የሆነለት ምረት በዛለት ምስጋናን ያምጣለት አምላክ የሆነ የመራው ንጉሴ የሆነ የመራው እሱ ለጌታው ምስጋናን ያምጣለት እልል ብሎ ፊቱ ዘምርለት እሱ ለጌታው ምስጋናን ያምጣለት እልል ብሎ ፊቱ ዘምርለት የጌታ ውለታው የከበደበት እውነትም ኢየሱስ ጌታ ነው በለው ክብር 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 ክብርን ይስጠው አቤት ጌታዬ ከስንቱ ታደከኝ ነፍሴን ከሚፈልግ አውሬ ተናጠቀኝ አቤት ጌታዬ ከስንቱ ታደከኝ ነፍሴን ከሚፈልግ አውሬ ተናጠቀኝ አቤት ጌታዬ በጌታ የተወደዳችሁ ቅዱሳን ደግሜ በጌታ በኢየሱስ ስም ሰላም እላችኋለሁ። እንግዲህ ወደ ውይይታችን እንገባለን። እንኳን ደህና መጣህ ዶክተር ስዩም፣ ሰላምታ ለቆያችሁኝ። እንኳን ደህና ቆያችሁኝ። የእግዚአብሔር ስም የተባረከ ይሁን። በሰላም እንድንገናኝ የረዳን አምላካችን ስሙ የተባረከ ይሁን። አሜን አሜን። እንግዲህ ከዚህ በፊት ከአንተ ጋር በነበሩን 9 ተከታታይ ዝግጅቶች ሰፊ ሀሳቦችን አንስተን አይተናል። በተለይም ደግሞ በምድራችን ኢትዮጵያ አልፎም በአፍሪካ የግብረ ሰዶምን አስተምሮ ለማስፋፋት በዩኔስኮ እና በዓለም አቀፍ ድርጅቶች በኩል የሚደረገውን እንቅስቃሴ ለረዥም ዓመት ስትከታተል ስለነበር፣ በዚህም ላይ ደግሞ አንተና ቤተሰብ ስለምትሰሩ ሰፊ ግንዛቤ ያስጨበጠህናል። ከአለፈው ሳምንት ጀምሮ ደግሞ እየተመለከትን የነበረው የግብረ ሰዶምን አስተምሮ ማስፋፋት የሚፈልጉ ወገኖች እንዴት አድርገው የእግዚአብሔርን ቃል እንደሚያጣምሙ ያልተጻፈውን ለማንበብ እንደሚሞክሩ ሾልከውም እንዴት አድርገው እንደሚገቡ እየተመለከትን ነበርና እንደው ባለፈው ሳምንት ያሳየህንን ጠቅለል ባለ ሁኔታ ለመነሻ እንዲሆነን ካየን በኋላ ወደ ዛሬው ብትወስደን ዶክተር። በጣም ነው የማመሰግነው ወንድሜ ታዴ። ያው ይህን በመጀመሪያ እንዳደርግ ድል ስለሰጠኝ በጣም ነው የማመሰግነው። ለምን እንደዛ ባደረግኩ እያልኩ እየተመኘው ነበር። ምናልባት ባለፈው ሳምንት በነበረን ቴክኒካል ፕሮብለም ምክንያት አንዳንድ ወገኖች ሚሳር ያደረጓቸው መሰረታዊ እውነቶች ሊኖሩ ስለሚችሉ ያንን ሀሳብ ጠቅለል አድርጌ ወደ ዛሬው አጀንዳችን ለመግባት ነበር ሀሳቤ እና ደስ ይለኛል።
ሮሜ መጽሐፍ ምዕራፍ አንድ ላይ ያለው ሀሳብ ሁሉንም ይጠቀልለዋል ብዬ አስባለሁ። ሮሜ ምዕራፍ አንድ ቁጥር 18 ጀምሮ ስንመለከት እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውለውም ልቦናቸው ጨለመ የሚል ሀሳብን አይተን ነበር እና ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውን በሚንቀሳቀሱትን መልክ መስለው ለወጡ ይላል። እንግዲህ ይሄ የሰውን ማንነት በቃ በደንብ አድርጎ የሚገልጥ ወይም ፖርትሬ የሚያደርግ የእግዚአብሔር ቃል ክፍል ነው። በቃ የወደቀው ሰው ማንነት የሚገለጥበት በሚገርም በቃ በሚገርም አገላለጥ በመንፈስ በሆነ አገላለጥ እግዚአብሔር ለሰው ልጆች ኮሚኒኬት ሀሳቡን ኮሚኒኬት ያደረገበት ወይም የገለጠበት መንገድ ነው እና ይህን እግዚአብሔርን ያለማወቅን መገለጫ ማለትም ሰዎች በፍጥረተ ዓለም የሚያዩትን እግዚአብሔርን ላለማምለክ ላለማወቅ እምቢ ባሉ ጊዜ የሚገለጡበት መንገድ ምን አይነት እንደሆነ እና ጥበበኞች ነን ሲሉ ደንቆሮች እንደሚሆኑ ማለት የዚህ ዓለምን ጥበበኞች ማለት ነው እየተናገረ ያለው። በየትኛውም ፊልድ፣ በየትኛውም ሳይንቲፊክ ፊልድ፣ በየትኛውም የእውቀት መድረክ አንቱ የተባሉ ሰዎች በፍጥረተ ዓለም ራሱን በግልጥ የገለጠውን እግዚአብሔር ለማወቅ እስካልወደዱ ድረስ ለመቀበል እስካልወደዱ ድረስ እግዚአብሔር ቃል ደንቆሮ ብሎ ነው እዚህ ጋር የሚያስቀምጣቸው። ማለት ትልቁ እውቀት እግዚአብሔርን ማወቅ ነው እና የትኛውም የእውቀት ጥግ ሄዶ ሄዶ እግዚአብሔርን ማወቅ ነው እና መማር ከተባለ ማወቅ ከተባለ በሕክምናውም ሳይንስ ይባል በአግሪካልቸሩም ይባል በየትኛውም እንግዲህ አለ በሚባለው ፕሮፌሽን በየትኛውም የጥበብ መስክ የተሰማራ ሰው አልቲሜት ጎሉ እግዚአብሔርን ማወቅ ነው እና እግዚአብሔር ራሱን በሁሉ ነገር ሪቪል አድርጓል። እኔ ስለ ሕክምናው ሳይንስ ተናገር ቢባል መናገር የሚችለው ማት ነገር አለ ማለት ሐኪም በመሆኔ እግዚአብሔር እንዳውቀው እንዳየው የሆንኩበት ማለት ነው እና አስተማሪዎችም ሲያስተምሩ ሜዲካል ስኩል እግዚአብሔርን አያውቁም፣ ግን አንዳንድ ሰዎች ይህንን አይተው እግዚአብሔር እንዳለ ይናገራሉ ብሎ የተናገረኝ አንድ ፕሮፌሰር አስታውሳለሁ። የውጭ ዜጋ ነው እና ከኮሚኒስት ጀርመን የመጣ ማለት ነው እና ማለት እነሱም እንኳን ሊክዱት የማይችሉት የእግዚአብሔር ማንነት በፍጥረት ዓለም በግልጽ ይታያል እና ሰው ግን ያንን ማወቅ እምቢ ባለ ጊዜ ታልፎ የሚሰጥበት የአእምሮ መታወር ወይንም የአእምሮ ከንቱነት አለ። እሱን ነው የሚነግረን ምዕራፍ አንድ ቁጥር 22 ላይ ስንመጣ ከቅድሙ ቀጥለን ነው እያነበብን ያለ ነው። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው እና ሰው እግዚአብሔርን ላለማወቅ በወደደና በመረጠ ጊዜ ከእግዚአብሔር የሚመጣው አንዱ ትልቁ ፍርድ እንግዲህ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል የሚለው አንዱ መገለጫው የጀጅመንት የፍርድ መገለጫው ምንድን ነው? አእምሮን ለማይረባ ነገር አሳልፎ መስጠት ነው። ያንን የሚያደርገው ማን ነው? ራሱ እግዚአብሔር ነው እና ከዚህ ፍርድ እግዚአብሔር ያድነን እና ሁላችንም በዕለት ተዕለት ህይወታችን ትልቁ የህይወት ሚሽናችን የህይወት ጎላችን መሆን ያለበት ምንድን ነው? እግዚአብሔርን ማወቅ። በቃ እግዚአብሔር ራሱን ገልጧል እና ሊገልጥ በሚችልበት መንገድ ሁሉ ራሱን ገልጧል። ዕብራውያን አንድ ደግሞ እንደሚነግረን በመጨረሻው ዘመን ደግሞ በልጁ ራሱን ገልጧል። በቃ በልጁ ተናግሮናል እና ስለዚህ ማንም እግዚአብሔርን አላውቅም ብሎ ማለት
አይችልም ፍጥረት ዓለም ሁሉ ይሄን ስለሚናገርና እግዚአብሔርን ያለ ማወቅ መገለጫ አድርጎ ይሄንን ነው አሁን አድማጮች እንዲሰሙልኝ የምፈልገው በመላው ዓለም ያላችሁና እግዚአብሔርን ያለ ማወቅ ምልክት ወይንም ኤግዛምፕል አድርጎ ያቀረበው ማንን አይነት ህይወት ነው ወይንም የትኛውን ላይፍስታይል ነው ግብረ ሰዶማዊነት ነው በቃ እግዚአብሔርን ያለ ማወቅ ጥግ መገለጫው የርኩሰት ጫፍ የሆነው ግብረ ሰዶማዊነት እና ለዚህ ነው ቁጥር 26 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ስለዚህ የሚለውን ቃል ወገኖቼ አንርሳው ቁጥር 24ም ቁጥር 26ም ስለዚህ therefore መጽሐፍ ቅዱስ ላይ therefore የሚሉት ነገሮች በጣም powerful የሆኑ statements እንደሆኑ ልናውቅ ያስፈልጋልና ይህ ከመሆኑ የተነሳ ይሆነ ማለት ነውና እግዚአብሔርን ለማወቅ ሰው ባልወደደ መጠን እንደገናም ደግሞ ፈጣሪን በማምለክ ፈንታ ፍጡርን ማምለክ ፍጡር ማለት ሰውንም ይጨምራልና ሰውን ማምለክ በሚጀምር ጊዜ ፍላጎቱን ዲዛይሩን የሰውን ማንነት ማምለክ በሚጀምር ጊዜ ታልፎ የሚሰጥበት ትልቁ የውድቀት የፍርድ መገለጫ የሆነ ህይወት ምንድነው ግብረ ሰዶማዊነት ነው ስለዚህ ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ ይላል ከዚህ በላይ ኤክስፕሊሲት ሆኖ ግልጽ ሆኖ መንፈስ ቅዱስ ሊናገረን አይችልም ማለት ወንዶች ሴቶችን በግብረ ስጋ እንደሚገናኙ ሴቶችም ለባህሪያቸው የሚገባ ወንዶችን መገናኘት እንደሆነ በግልጽ እግዚአብሔር ቃል ያስቀምጣልና በፍትወታቸው ተቃጠሉ ወንዶች በወንዶች ነውር አድርገው በስተታቸው የሚገባውን ብድራት በራሳቸው ተቀበሉና እግዚአብሔርን ያለማወቅ አሁንም ደግመዋለሁ እግዚአብሔርን ያለማወቅ ትልቁ መገለጫ ወሲባዊ ርኩሰት ነው የወሲባዊ ርኩሰት ደግሞ ጫፍ የርኩሰቱ ሁሉ ጫፍ ግብረ ሰዶማዊነት ነው ለዚህ ነው መንፈስ ቅዱስ ይሄንን ነገር ቦልድሊ ያስቀምጣል እና በቃ የወንጌላችን ግንባር ቀደሙ መልእክት ይሄ ነው በነገራችን ላይ ሮሜ መጽሐፍ በቃ ወንጌል የተሰበከበት ማለት ሙሉ ወንጌል ፓክድ ሆኖ ፓኬጁ ለሰዎች የቀረበበት መጽሐፍ ከየትኞቹም የመጽሐፍ ቅዱስ ክፍሎች ሁሉ የሮሜ መጽሐፍ እንደሆነ መጽሐፍ ቅዱስ አስተማሪዎች ይናገራሉ ስናጠናም የምናየው ነገር ነው እና የወንጌላችን ትልቁ አንኳር መልእክት ምዕራፍ 1 ላይ ነው ያለው ሮሜ ምዕራፍ 1 ላይ እና ሮሜ ምዕራፍ 1 ደግሞ ሲነግረን የሚነግረን ትልቁ መልእክት ምንድነው እግዚአብሔርን ያለማወቅ ትልቁ መገለጫ ወሲባዊ ርኩሰት ነው የወሲባዊ ርኩሰት ሁሉ ጫፍ ደግሞ ግብረ ሰዶማዊነት ነው እና ለዚህ ፍርድ ነው ሰው ታልፎ የሚሰጠውና it's not a rights issue ግብረ ሰዶማዊነት is not a human rights issue ክሊንተን ስትናገር አንዴ በአደባባይ ምን አለች human rights are gay rights እንግዲህ ክርስቲያን ነኝ የምትል ሴት ነች ግን እንዳይደሉ በዚሁ መናገር እፈልጋለሁ እና gay rights are human rights and human rights are gay rights ሰባዊ መብት ተብሎ ነው ግብረ ሰዶማዊነት የሚነገረን አይደለም የሰባዊ መብት ጥያቄ አይደለም it's the pinnacle of immorality የርኩሰት ሁሉ ጫፍ ነው ያ ብቻ አይደለም እግዚአብሔርን ያለማወቅ ጥግ መገለጫም ነው እና ሰዎች እግዚአብሔርን ላለማወቅ በወሰኑ ጊዜ የሚሄዱበት ጥግ ይሄ ስለሆነ ነው መጽሐፍ ቅዱስ በግልጽ የሚያሳየው እና ምራፉን ሲጨርስ እንደዚህ ነው ብሎ የሚጨርሰው ቁጥር 32 ላይ እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ህግ ያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ዛሬ ምን እንነጋገርበት ርዕሰ ጉዳይ ቁጥር 32 ላይ የሚያጠነጥን ስለሆነ ደግሜ ላንብበውና እንጸልያለን እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን እግዚአብሔርን ህግ ያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል ይሄ ላይፍስታይል ሞት የሚገባው በቃ heavenly declared ምንም ማመቻመች የምንችለው ወይም ደግሞ በህገ መንግስት ልናሻሽለው የምንችለው ነገር አይደለም ሰማያዊ declaration ነው ወይም ደግሞ የሰማይ ህግ ነው ይሄን የሚያደርጉ ግብረ ሰዶምን የሚፈጽሙ ሞት ይገባቸዋል የሚለው በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም የጸና ነው ለዚህ ነው የተጠቀሰው በአዲስ ኪዳን መጀመሪያ ላይ የተጠቀሰው እና የሚገርመው ብሉይ ኪዳን ላይ
ዘሌዋውያን 20:13 ላይ ነው ይሄንን የሚናገረው በግልጽ። ማንም ከወንድ ጋር ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ይገደሉ ነው የሚለው። እና ሞት የሚገባው ኃጢአት እንደሆነ እዛ ተጠቅሷል። አሁንም ደግሞ በአዲስ ኪዳን ይሄው ነገር ነው የጸናው። እና የሚገርመው የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። እስቲ ጌታ እንዲያስተምረን እንጸልያለን። የምንሰማው ዝም ብሎ እውቀት ወይንም ደግሞ የሆነ ኢንፎርሜሽን ሆኖብን እንዳያልፍ እግዚአብሔር ከዚህ አሁን በነዚህ ሳምንታት እየተላለፈ ካለው መልእክት የተነሳ ሚሊታንት የሆነ ትውልድ እንዲያስነሳ፣ ተዋጊ የሆነ ጨካኝ የሆነ ግፈኛ የሆነ ትውልድ እንዲያስነሳ። ምክንያቱም የግብረ ሰዶም አጀንዳ በሚሊተንሲ ነው እየተስፋፋ ያለው፣ ማለት በጭካኔ በቃ አግሬሲቭ በመሆን በኢንቲሚዴሽን በማስፈራራት እና በቃ የማይደፈሩ የሚባሉትን እንኳን ደፍረው መንግስታትን እያንበረከኩ እንዳሉ በአይናችን ያየነው ነው ባለፉት ዓመታት። እና ያንን ኮንቴንድ የሚያደርግ ይህንን አካሄድ ሪቨርስ የሚያደርግ ወይንም ደግሞ እንደ ችካል አላስኬድ ብሎ የሚያስቆም ትውልድን እግዚአብሔር እያስነሳ ነው። እና ከዛ ውስጥ እንድንደመር ጌታ እንዲጨምረን ትውልድን እንዲያስነሳ ይህ እግዚአብሔር ጩኸት ብዙዎች ጋር ደርሶ በቃ ኃያላንን ከተኙበት እንዲቀሰቅስ እነ ጌዴዎንን ከዛ ተደብቀው ለሆዳቸው ከሚፈጩበት እህል ከሚወቁበት ስፍራ እንዲያወጣቸው በኃይልህ ውጣ ብሎ መልአኩ እንደተናገረው በዚህ ኃይል ሂድ እንዳለው እንደዚህ የተደበቁ ብዙ ኃያላን አሉ፣ ለእንጀራ የሚኖሩ በዓለም ዙሪያ የተበተኑ የክርስቶስ ልጆች። እና እነሱን የሚያስነሳ የእግዚአብሔር መንፈስ እንዲለቀቅ አሁን አጭር ጸሎት አብረን እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ምስጋና ለአንተ ይሁን። ይህንን ሀሳብና ይህንን ፈቃድህን ጌታው በዚህ ጊዜ እየገለጥክልን ያለኸው ከብዙ ምሕረት የተነሳ ነው። ልታድነን ወደህ ነው ጌታው። ብዙዎች በዚህ አጋንንታዊ አጀንዳ ጌታው ከቤት ተነጥቀው ተወስደዋል ጌታው፣ ተጠርገው ሄደዋል። ብዙዎችን አጥተናል ጌታ ሆይ። አይደለም ጌታ ሆይ እንደነሱ ልንሆን ልንሰማቸው እንኳን የሚያስፈሩን ጌታ ሆይ የነበሩ ሰዎች በዚህ መንፈስ አስተሳሰብ ጌታ ሆይ ተወስደው እያየን ነው። ዛሬ ግን ጌታ ሆይ ቃልህን ልከህ እንድታድነን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ልከህ ታስነሳን ጌታው፣ ከተደበቅንበት ከየትኛውም ሁኔታ ጌታው፣ ተሸሽገን ካለንበት ጌታው፣ ይህ መንፈስ ይህ አሰራር ይህ የመጨረሻው ዘመን አሰራር ጌታ ሆይ አስፈርቶን አስደንግጦን እንደ ጊዲየን ጌታ ሆይ ተደብቀን ምድያማውያንን ፈርቶ ጌታ ሆይ ተደብቆ እህል ይወቃ እንደነበር ጉድጓድ ውስጥ እንደዚያ ተደብቀን እንጀራችንን ብቻ እየሰራን ጌታ ማንም አይድረስብኝ እኔም ደግሞ ማንም ጋር አልደርስም ብለን ካለንበት ሁኔታ በጌታ በኢየሱስ መንጥቀ እንድታወጣ እንጸልያለን። ለትውልድ መድኃኒት አድርገህ እንድታስነሳን እነዚህ ቃሎች ጌታ ሆይ ሙታንን የሚያስነሱ እንደሆኑ እናምናለን። እኛም ከቃልህ የተነሳ ነው ሕያዋን የሆን ነው። ዛሬም እጸልያለሁ ለእኔም ለወንድሜም ይህንን ለሚሰሙ ሁሉ ጌታ አሁንም ላይቭ እየሰሙ ላሉ እንደገናም ደግሞ በኢንተርኔት በተለያየ መንገድ ዘግይተው ለሚሰሙ ሁሉ ጌታ ሆይ ይህ መንፈስ እንዲተላለፍ እንዲጋባ ኃያላን እንዲነሱ ጌታ በሚሊተንሲ እንዲነሱ ጌታ በጭካኔ እንዲነሱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሙታን ይነሱ፣ የደረቁ አጥንቶች ጌታ ሆይ ይሰብሰቡ፣ ታላቅ ሰራዊት ሆነው ይነሱ ጌታ ሆይ። ያ በሕዝቅኤል የታየው ራእይ ጌታ ሆይ የሚፈጸምበት ዘመን ይህ ዘመን ነው። እግዚአብሔር አምላኬና መድኃኒቴ ሆይ ምንም የማይመስል ጌታ ሆይ ቤተ ክርስቲያን ያለችበት ሁኔታ ጌታ ሆይ አሁን ያለውን የጥፋት እርኩሰት አካሄድ መመለስ አቅም ያላት እስከማይመስል ነገሮች ሁሉ ተበታት ነው ጌታ ሆይ። መንፈሳዊነት ጠፍቶ ጌታ ሆይ ደርቀን ተበታትነን ያለንበት ጊዜ እንደሆነ ጌታ ሆይ በጣም ግልጽ ነው። ቤተክርስቲያን እንዲሆን አታውቅም፣ ግን ጌታ ሆይ ትሩፋን አሉ ጌታ ሆይ በየዘመኑ ትሩፋን አሉ በየዘመኑ ጌታው ሬምነንትስ አሉ ጌታ ሆይ የኔ የምትላቸው በኤልያስም ዘመን እንኳን ጌታ 7000 ነበሩ ብቻዬን ቀርቻለሁ ባለበት ጌታ፣ ዛሬም ደግሞ ይህ ኤልዛቤል መንፈስ ይህን አጀንዳ በምድር ዙሪያ በማስፈጸም መንግስታትን በማንበርከክ ላይ ባለበት ጊዜ ጌታ ሆይ እንደ ኤልያስ ተነስተው ጌታ ሆይ ይህንን ስፒሪት ፊት ለፊት የሚጋፈጡ
ጌታው ኃያላንን እንድታስነሳ በጌታ በኢየሱስ ስም ጸልያለሁ። በዓለም ዙሪያ እንዲነሱ ጌታው ከነሱ የተነሳ ጌታው የኤልዛቤል ጉዞ እንዲገታ ጌታው የኤልዛቤል ነቢያት ጌታው እንዲቋረጡ ስራቸው እንዲቋረጥ በጌታ በኢየሱስ ስም ጌታው እንዲነቀሉ በጌታ በኢየሱስ ኃያላን እንዲነሱ ጸልያለሁ። አሜን። መዳኒቴ ሆይ ዛሬ መንፈስ ብዙ አብያተ ክርስቲያናትን ተቆጣጥሯል። አምላኬና መዳኒቴ ሆይ የብዙ አብያተ ክርስቲያናትን ስቴጆች ተቆጣጥሯል፣ ፑልፒቶችን ተቆጣጥሯል። ያልገባበት ያልደረሰበት ቦታ የለም። ጌታ አይናችን እንዲከፈትና እንዴት እንደተወረረን እንድናስተውል መንፈስህ እንዲረዳን በጌታ በኢየሱስ ስም ጸልያለሁ። ጀምረን እስከምንጨርስ ድረስ ጌታው ነገር ሁሉ በመንፈስ ይሁን። ጌታው ከኔ ወይንም ከኔ መረዳት ስጋዊ መረዳት ጌታው የሆነ ነገር አይሁን። ጌታው ምንም ነገር እንዲሆን በኢየሱስ ስም አንፈቅድም። ካንተ የሆነ ሰማያዊ ፈቃድ የልብህ አምሮት ጌታው ያ እንዲነገር የልብህ ጩኸት ጌታው እንዲሰማ በኢየሱስ ክርስቶስ ስም ጸልያለሁ። የሚዋጋ በተለያየ መንገድ ቴክኒክ ብልሽት በማምጣት ጌታው ሐሳብን በመቆራረጥ የሚዋጋን የጨለማ ጉልበት በጌታ በኢየሱስ ስም የተመታ ይሁን። ያሰፈሰብህን ጌታው የሚያዘገኝ አሁንም እንኳን ጌታው ጆይን እንዳያደርጉ በተለያየ መንገድ እያዘገየ ያለ የጨለማ አሰራር በጌታ በኢየሱስ ስም የተመታ ይሁን። ስራው የእግዚአብሔር መንፈስ ያለ ወኪሎቹ በእግዚአብሔር እሳት የተደበደበ ይሁን። አሜን። ጌታው ብርቱ መላእክት የእሳት ቅጥር ሆነው እያንዳንዳችንን እንዲቀጥሩ ኤርዌቭን እንዲቆጣጠሩ ጌታው በኢየሱስ ክርስቶስ ስም እጸልያለሁ። ምንም የመንፈስ መቆራረጥ እንዳይኖር ጌታው እየጨመረ የሚሄድ መንፈስ እንዲሆን መንፈስን እንድታፈስ ጌታው ብርቱ ጦርነት ላይ ያለ ነው። ይሄ ፕሮግራም አይደለም፣ ኢትስ አ ስፒሪቹዋል ዋርፌር መንፈሳዊ ጦርነት ነው እያካሄድን ያለ ነው። እግዚአብሔር አምላኬ ሆይ በዚህ ጦርነት ውስጥ የሚያበረቱን የሚረዱን ብርቱ መላእክት ከሰማይ እንዲታዘዙ በኢየሱስ ስም ጸልያለሁ። ሁሉ በቀኑ መጨረሻ ለአንተ ክብር ይሁን። አሁንም ጸለይ ኃያላን ይነሱ፣ የተኙ ይንቁ፣ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ በኢየሱስ ክርስቶስ ሙታን የሚነሱበት ጊዜ እንዲሆን እጸልያለሁ። ጌታው ሙታን ኢየሱስን ድምፅ የሚሰሙበት ጊዜ እንዲሆን እጸልያለሁ። ለብዙዎች መዳን ኢቭን በዛ ህይወት ውስጥ ላሉ በዛ ስትራግል ውስጥ ላሉ ለብዙዎች ጌታው ነፃ የመውጣት ምክንያት መልእክት እንዲሆን ጌታው የተስፋ መልእክት እንዲሆን ተስፋን የምንናገርበት ጊዜ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። በዛ ህይወት ላሉ የመታደስ የማምለጥ ጊዜ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። አሜን። በእኛ እንደሚሰራው ኃይልህ መጠን እኛ ከምንለምንህ ከምናስበውም ሁሉ በላይ አብልጠህ በማድረግ የታወቅህ አንተ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ክብር ለአንተ ይሁን። አሜን። በጌታ ኢየሱስ ስም ጸለይኩኝ። አሜን አሜን። እግዚአብሔር የተባረከ ይሁን። አሜን። ዶክተር እንደው ወደ ውስጥ አንገባ ዶክተር ይቅርታና፣ ምናልባት ሁለት ነገሮችን የበለጠ ክሊር ለማድረግና የመጀመሪያው የዚህ ፕሮግራም መዘጋጀት አላማና አንተም ይህን ያህል አመት ይህንን አገልግሎት ስታገለግል የቆየህበትን የሚያመላክት ነው እና ምናልባት ሰዎች ሚስአንደርስታንድ እንዳያደርጉን እና ሊትራሊ ወስደው ያልተፈለገ ነገር ውስጥ እንዳይገቡ ለማለት ነው እና የዚህ ፕሮግራም ዋና ዓላማ የጨከኑ ሰዎችን ማንሳት ነው። በጽድቅ የጨከኑ ለእግዚአብሔር የጨከኑ ለወንጌል የጨከኑ ሰዎችን ማስነሳት ነው። ይሄ ጭካኔ ግን በጽድቅ የመኖር ጭካኔ እንጂ በቅድስና የመኖር ጭካኔ ለነዚህ ከእግዚአብሔር ፈቃድ ተለይተው በኃጢአት ውስጥ ከመኖራቸው የተነሳ ሞት የሚገባውን ኃጢአት ሰርተው በነፍሳቸውም ሆነ በስጋቸው በኃጢአት ምክንያት ከሚመጣው ፍርድ የተነሳ ያለ ጊዜ የሚሞቱትን በነፍሳቸው ደግሞ ከእግዚአብሔር ተለይተው ወደ ገሃነም የሚጣሉትን ሰዎች ከዚያ ለማዳን መሆኑን እሱ ላይ ትንሽ ግልጽ ብታደርገው ከእሱ ጋር አያይዘህ አንተ የሕክምና ባለሙያ ነህ ከመንፈሳዊነት ባሻገር የሕክምና ባለሙያ ነህ እና ግብረ ሰዶም የሚፈጽሙ ሰዎች አካላቸውን የእግዚአብሔር የሰጣቸውን የተፈጥሮ አካል አላግባብ እንደሚጠቀሙበት ባለፈው በጥቂቱ ለመነሳት የሞከረ ሀሳብ ነው እና ይሄ አካል ይሄ ተፈጥሮ ይሄ ዛሬ አቢዩዝ እየተደረገ ያለው የተፈጠረበትን ሁኔታ እንኳን እንደው ትንሽ ብታብራራው፣ የተፈጠረው ለምን ነበር፣ እንዴት አድርገው አቢዩዝ ያደርጉታል የሚለው ይሄ ግልጽ አይደለም ወይ? እንደው የበለጠ ግልጽ ብታደርገው።
አመሰግናለሁ ወንድሜ ታዲ። ስለ ሚያስከትለው የጤና ጠንቅ ከማውራታችን በፊት እንግዲህ የቀደሙትን ትምህርቶች ወደኋላ መለስ ብለው እንዲሰሙ አበረታታለሁኝ። አድማጮቻችን ግን ዛሬ ጠቅለል ባለ መልኩ መነሳቱ ተገቢ ነው። ለምን ሮሚ አንድም ይህንን ነው የሚናገረው እና ከፈጣሪ ይልቅ ፍጡርን ስላመለኩ ሰውን ስላመለኩ ይላል እና ሰውን ማምለክ መገለጫው ብዙ ነው። ሰው የሚመለክበት መንገድ መገለጫው ብዙ ነው። አንደኛ ሙሉውን ሰው ማምለክ ሊሆን ይችላል። ሌላው ደግሞ የተለያዩ አካላትን ማምለክ። አሁን ግብረ ሰዶማውያን አንዱ የሚያመልኩት የሰው አካል ፊንጢጣ የሚባለው ነው። ይሁን እንግዲህ ግልጽ ሆኜ መናገር ስላለብኝ ነው እንደ ባለሙያ እና የሰው አይነ ምድር መውጫ እንዲሆን እግዚአብሔር የፈጠረውን ያንን አካል ክፍል እንደ ወሲብ አካል አድርገው ይቆጥሩታል እና በቃ እንዳውም በጻፉት መጽሐፍ ዘ ጆይ ኦፍ ጌይ ሴክስ ብለው የጻፉት መጽሐፍ አላቸው። ቤስት ሴለር ነው አሜሪካ ውስጥ እና አንድ የሚናገሩት እዛ ያው የተጻፈ ነገር ያው ጠቅሼ ነው የምናገረው። ዘ ቤስት ቴስት ትሪት ኢን ሴክስ ብለው የጻፉት ነገር አለ። ዘ ቤስት ቴስት ትሪት ማለትም በቃ ጣት እስከ የሚያስቆረጥም የሚጣፍጥ ነገር ብለው ያሉት አንድ ልምምዳቸው ምንድን ነው? አናሊንጉስ የምንለው ምን ማለት ነው? ፊንጢጣን መላስ ወይም ፊንጢጣን መላላስ። እና እንግዲህ አስቡት አይነ ምድር የሚወጣበትን የአካል ክፍል መላስን እንደ አንድ ጣፋጭ ነገር በቃ ሰው የሚወደውን ምግብ እንደሚመኝ ማለት ነው። ቤስት ቴስት ትሪት ማለት ያ ማለት ነው። ትሪት ያው የጣፋጭ ምግብ ወይም የምንወደው የምግብ አይነት የሚል ሀሳብ ነው ያለው ባልሳሳት። እና እንደዛ አይነት ልምምድ ውስጥ ነው የሚገቡት። ይሄ ሰውን ማምለክ ነው፣ የተፈጠረውን ማምለክ ማለት ነው። እግዚአብሔር ያልፈጠረበትን ማለት ላልተፈጠረበት ዓላማ የሰውን አካል መጠቀም ማለት ነው። እና ከዚህ የተነሳ በርካታ የጤና ቀውሶች ነው የሚመጡት። እንደ ጤና ባለሙያ ታችኛውን የአንጀት ክፍል አውቀዋለሁኝ። በኦፕራሲዮን አጋጣሚ ብዙ ጊዜ አይቼዋለሁ። በጣም ስስ ነው፣ በቀላሉ የሚቀደድ ነው እና እንደ ሴት ብልት ወይንም ደግሞ የሴት የብልቷ የውስጥ ግድግዳ አይነት ጥንካሬ የለውም እና ለሴክስ ያልተፈጠረ መሆኑን በግልጽ ማየት ይቻላል። እና ያን አካል ክፍል ለዛ አይነት ዓላማ ሲጠቀሙበት ይተረተራል። እንደገናም የተለያዩ በሽታዎች እዛ ይከሰታሉ። ልክ እንደ አባለዘር በሽታዎች በብልት ላይ እንደሚከሰቱት ሁሉ እዛም የጨብጥ ቂጥኝ፣ እንደገናም ደግሞ ጌባውል ሲንድሮም የሚባል አንጀትን የሚያቆሳስል በርካታ ጀርሞች በአንድ ላይ ሆነው አንጀትን የሚያጠቁበት አይነት ችግር ይፈጠራል። እና ይሄ ሁሉ ለምንድን ነው የሚሆነው? ላልተፈጠረበት ዓላማ የአካላችንን ክፍል ስንጠቀምበት ነው። ይሄ ደግሞ ምንድን ነው? እግዚአብሔርን መቃወም ነው። በፍጥረት ስርዓት ላይ በእግዚአብሔር ሕግ ላይ መነሳት እና እግዚአብሔርን ለማወቅ ባልወደዱት መጠን ለማይረባ አእምሮ አሳልፎ ሰጣቸው የሚለው ሮሜ 1:28 ምን ማለት ነው? እግዚአብሔርን ማወቅ ማለት ለእግዚአብሔር ሕግ መገዛት ማለት ነው። እግዚአብሔር አለ ማለት ብቻ አይደለም። እግዚአብሔር አለ ማለት ከዛ ያለፈ ብዙ ብዙ ኢምፕሊኬሽንስ አሉት። ማለት እግዚአብሔር ካለ ህጉም አለ ስርዓቱም አለ። እንደ ህጉ መኖርንም ዲማንድ ያደርጋል፣ ስርዓቱንም መከተል ያስፈልጋል። ይሄ እንግዲህ መጽሐፍ ቅዱስ ከብሉይ ጀምሮ የሚናገረን ነገር ነው እና ስለዚህ አሁን ዘዳግም 10ን ሄደን ብናይ ይሄንን ነው የሚለው። በቃ በፍጹም ልባችሁ በፍጹም ነፍሳችሁ አምልኩ፣ ትእዛዛቱንም ፈጽሙ። በቃ የመጽሐፍ ቅዱስ ጩኸቱ ይሄ ነው እና እግዚአብሔርን ማወቅ በዚህ ነው የሚገለጠው። እና ሰዎች እግዚአብሔርን ላለማወቅ በወደዱ ጊዜ ለእንዲህ አይነት ነገር ታልፎ ይሰጣሉ፣ ለእንዲህ አይነት የአእምሮ ብልሽት፣ ለማይረባ አእምሮ ማለት በትክክል ማሰብ ወደማይችሉበት፣ እንደገናም ደግሞ በትክክል አስበው መኖር ወደማይችሉበት የረከሰ ማንነት፣ የዘቀጠ ማንነት ታልፎ ይሰጣሉ። ይሄ ደግሞ ትልቅ ፍርድ ነው። ከዚህ ፍርድ ቅድምም እንዳልኩት ያድነን እግዚአብሔር እና አሁን እግዚአብሔር በቤቱ ውስጥ እግዚአብሔርን እናውቃለን ብለን ስንኖር የሚጠብቅብን የህይወት አይነት ወይንም ደግሞ ልክ አለ።
እንደዛ መኖር ባልወደድን መጠን የሚመጣብን ፍርድ እጅግ ከፍተኛ እንደሆነ ማሳየት ፈልጌ። መልካም ዶክተር። ልቀጥል ሐሳቤን? አዎ ዶክተር፣ እሺ። ስለዚህ አሁን ዛሬ እንዴት ነው ወደ ቤተክርስቲያን ዘልቀው የሚገቡት የሚለውን ስንመለከት ምን ያህል እንደተወረርን እኔ ጋር ደረሰም አይመለከተኝም እኔ ጉዳይ አይደለም ብለን ብዙዎቻችን እንደምንል አውቃለሁ። እና እውነቱ ግን እንደዛ እንዳይደለ ይሄ አሁን ያወራን ያለነው ጉዳይ እኛው መካከል እንዳለ ማስረጃ ለመስጠት ነው ዛሬ መሞክረው። እና ስትራቴጂያቸውን ስንመለከት ወረራው በከፍተኛ ደረጃ መካሄዱን ማየት እንችላለን። እንደው በአንኝነት አሁን መናገር የምፈልገው የቤተክርስቲያን ያለችበት የሞራል ሁኔታ ምን ይመስላል? አሁን የሞራል ሁኔታ ስል ግብረ ሰዶምን ለጊዜው እናውጣው። ግብረ ሰዶማዊነትን በሚመለከት ቤተክርስቲያን ያለችበትን ሁኔታ አመጣበታለሁ ፈጠን ብዬ። ግን በሌላው ጉዳይ አሁን ለምሳሌ ከጋብቻ በፊት ወሲብን መፈጸም አለመፈጸም ኢሹ አልነበረም በአንድ ወቅት በቤተክርስቲያን ውስጥ አይደል? ወንድሜ ታዴ ኢሹ አልነበረም። እና ማለት በዚህ ጉዳይ በቃ እማያወላዳ አቋም ናት የነበራት ቤተክርስቲያን። ሁሉም ያውቀዋል ከጋብቻ በፊት ሴክስ ማድረግ ወይንም ወሲብን መፈጸም በጣም ከባድ ኃጢአት እንደሆነ፣ ሴሰኝነት እንደሆነ፣ የምንዝርና መገለጫ እንደሆነ፣ ያ ደግሞ ፍርድ እንደሚያመጣ በግልጽ ይታወቅ ነበር። ለምን? ቤተክርስቲያን ሙሉውን ወንጌል ታስተምር ነበር። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ይህንን ይናገራል። ሴሰኞች የእግዚአብሔርን መንግስት አይወርሱም ይላል። እንደውም ግብረ ሰዶምን አምስተኛ ደረጃ ነው ክፍሉ የሚያስቀምጠው። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ብሎ ነው ዝርዝሩን የሚያስቀምጠው። የእግዚአብሔርን መንግስት አይወርሱም ተብለው ከተጻፉት መካከል በአንደኛ ደረጃ የተጻፈው ግብረ ሰዶም አይደለም። ክፍሉን ሄደን እንመልከተው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 11 ያለውን ክፍል ሄደን ስናይ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን ብሎ ይጀምርና በዚህ ነገር አትታለሉ፣ አትሳቱ፣ አትሳቱ። ማለትም ብዙዎች የሳቱበት ጉዳይ ነው። በነገራችን ላይ ለቤተ ክርስቲያን ነው ጳውሎስ እየተናገረ ያለው፣ ለአማኞች ለቆሮንቶስ ክርስቲያኖች ነው እየተናገረ ያለው፣ ላላመኑት አይደለም። በቤተ ክርስቲያን ውስጥ ሆነው መንግስተ ሰማይ የማይገቡ ሰዎች እነማን ናቸው ነው መልእክቱ። ይሄ በግልጽ ሊሰመርበት ይገባል። ይሄ በተለየ መንገድ ስለሚተረጎም ነው ሆን ብዬ የምጠቅሰው። እና ይሄ የተጻፈው ላመኑ ነው። አማኝ ነን እያሉ ሴሰኛ የሆኑ የእግዚአብሔርን መንግስት አይወርሱም ማለት ነው። ሴሰኞች የሚለውን ቃል ብዙ መድረኮች ላይ ጠይቀናል ከሳቢ ጋር ምን ማለት ነው ትርጉሙ ብለን። በሚያሳዝን ሁኔታ ዘንድሮ ያለው ትውልድ ሴሰኞች የሚለው እንግዲህ በአንደኛ ደረጃ መንግስተ ሰማይ አይገቡም ተብሎ የተጻፉትን የሰዎች አይነት የሰዎች ግሩፕ ሴሰኞች ብሎ ነው የሚጠራቸው። እና ምንድን ማለት ነው ብለን ስንጠይቅ ብዙ ጊዜ ከሱሰኝነት ጋር ነው የሚተረጉሙት። ለዛ የሚጠጋ ቃል ስለሆነ ማለት ነው። ሱሰኞች ማለት አይደለም። ሴሰኛ ማለት ሳያገባ ሴክስ የሚፈጽም ማለት ነው። በትዳር ውስጥ ሳይሆን ወይንም ያላገባ ወጣት ያላገባች ወጣት ሴት ሴክስ ሲፈጽሙ ሴሰኛ ይባላሉ፣ ወሲብ ሲፈጽሙ ማለት ነው። ሴሰኞች የእግዚአብሔርን መንግስት አይወርሱም ተብሎ ተጽፏል። ፔሬ ይህንን ማሻሻል አይቻልም፣ ይህንን ዘመናዊ ማድረግ አይቻልም። ይሁንና ፕሮግሬሲቭ ክርስቲያኒቲ የሚባለው ሙቭመንት ያመጣብን ጣጣ ምንድን ነው? በዚህ ዘመን ችግር የለው በቃ አገባሻለሁ ብሎ የተናገረ ሁሉ ኪዳን ሳይፈጽም ሳያገባ መተኛት እንደሚችል በቃ ፋሽን ሆኗል። ኢት ሃዝ ቢካም ዘ ኖርም። እና ወደ ትዳር ከሚመጡ ወጣቶች መካከል ሴክስ ያልሞከረ ማግኘት ዘንድሮ የማይታሰብ ነው። በጣት የሚቆጠሩ ናቸው በድንግልና ቆይተው ወደ ትዳር የሚመጡት። ይሄ እንግዲህ ወንጌላውያን አማኞች ጋር ብቻ ያለ ቫሊዩ እንዳልሆነ እናውቃለን። በሌሎችም እምነቶች እንኳን በቃ በእኛ ሀገር ባህል ነው በቃ ሴት ድንግልናዋን ጠብቃ በቤተሰብ ነው ጋብቻ የሚፈጸምላት። ቱ ዛት ኤክስቴንት በጣም የተከበረ ነገር ነበር ድንግልና። አሁን ግን ድንግልና እንደ ድሮ ፋሽን ተጥሏል። ድንግልና የሚከበር ነገር አይደለም።
ድንግልና የሚከበር ነገር አይደለም እና ይሄ ደግሞ የቤተ ክርስቲያን ትልቁ ውድቀት ምክንያት እየሆነ ነው እና በዚህ ምክንያት ብዙ ጥፋት ቤተ ክርስቲያን ውስጥ እያየን ብዙ ጥፋት ቤተ ክርስቲያን ውስጥ እያየን ነው። ብዙ ወጣቶች ከጋብቻ በፊት ወደ የማይፈልጉ አይነት የወሲብ ለመምዶች እየገቡ እንደሆነ እናውቃለን። እኔ ይሄንንም ማነሳው ስለ ወሲባዊ ቅድስና ለማስተማር ፈልጌ አይደለም። እሱ ራሱን የቻለ ሰፊ ርዕስ ነው። ጌታ ቢፈቅድ በሌላ ጊዜ እንመጣለን። ምክንያቱም መድኃኒቱ እሱ ስለሆነ ማለት ነው። ግን አሁን ልናገር የፈለኩት ምንድነው? ወሲባዊ እርኩሰት ቤተክርስቲያን ውስጥ እንዲስፋፋ ከፍተኛውን ሚና የተጫወተው የግብረ ሰዶማዊነት እንቅስቃሴ እንደሆነ ቅዱሳን እንዲያስተውሉ ፈልጌ ነው። ለምን ቢባል ይሄ አጀንዳ የጌ አጀንዳ በመድር ላይ እንዲስፋፋ እንቅፋት የሆነው ኮንሰርቫቲቭ ክርስቲያኒቲ ወይንም ይሄ የወጋጥባቂው ክርስትና በእግዚአብሔር ቃል ላይ ሙጭጭ ያለው በቃ ቃሉ ይሄንን ይላል ከዚህ ቃል ውጪ አልወጣ በቃ የሚለው ያ የነበረን ጭካኔ ያ የነበረን ሚሊተንሲ ያ የነበረን ግፈኝነት ነው ለግብረ ሰዶም እንቅፋቱ። ለዛ አጀንዳ መፈጸም እንቅፋት እሱ እንደሆነ ስላወቁ አክቲቪስቶቹ ሆን ብለው ያጠመዱብን ወጥመድ ምንድነው? ቤተክርስቲያንን በኢሞራሊቲ ማጨማለቅ እና ያ አጀንዳቸው አሁን በሚታይ መንገድ ተግባራዊ ሆኖ ስኬታማ ሆኖ እያየነው ስኬታማ መሆናቸውን እኛው ራሳችን ምስክሮች ነን። እና ይሄን ስሙ ሄተሮሴክሹዋል የሚባል ቃል አለ። እነሱ ያው ደጋግመው የሚጠቀሙ ሄተሮሴክሹዋል ምን ማለት ነው? ከተቃራኒ ጾታ ጋር ጋብቻ የሚፈጽም ያ ሰው ሄተሮሴክሹዋል ነው። ሆሞሴክሹዋሉ ደግሞ ያው ከተመሳሳይ ጾታ ጋር ወሲብን የሚፈጽም እና ሄተሮሴክሹዋል ኢሞራሊቲ በተቃራኒ ጾታዎች መካከል የሚፈጸም እርኩሰት ለግብረ ሰዶማዊነት አጀንዳ መፈጸም ትልቅ አቅም ነው የሚፈጥር። ይሄንን ግን ቤተክርስቲያን ካለማስተዋሏ የተነሳ አሁን በዘመናዊነት ስም ተቀብላ ይህንን እያስተናገደች እንደሆነ በተግባር እያየን በሚገርም ሁኔታ አሁን ሄደን ስንመለከት ያለንበትን ሁኔታ ቅድም ጠቅሼዋለሁ። እንደ ምሳሌ በዙሪያችን ያለውን ሁኔታ ወጣቶች ጋብቻም አይደለም በጋብቻም ውስጥ ያሉ ባልና ሚስት ሆነው በተቀደሰ ጋብቻ ትዳር የመሰረቱትም ውስጥ እንኳን ወሲባዊ ርኩሰት በምን ያህል ፍጥነት እየተስፋፋ እንዳለ በስፋት እያየን ነው። ፖርኖግራፊውን ደጉድ ነው የሚታየው በትዳር ውስጥ ማለት ነው። ኖርማል ነው አሁን ፖርኖግራፊ ማየት ባገቡ ሰዎች መካከል እና ይሄ ራሱ ምንዝርና መሆኑን ይሄ ራሱ ሴሰኝነት መሆኑን ብዙዎች አያስተውሉት እና ምን ያህል ትዳሮች ነው አሁን ቤተክርስቲያን ውስጥ በፖርኖግራፊ ምክንያት እየፈረሱ ያሉት በቋፍ ያሉ። መፍረስ ሲባል ፍቺ የለየለት ፍቺ ብቻ አይደለም። ብዙዎች በአንድ ጣራ ስር እየኖሩ አንድ አይደሉም። ቤተክርስቲያን ውስጥ ነው ምለው እኔ ውጭ ስላለው አይደለም እያወራሁ ያለሁት። ቤተክርስቲያን ውስጥ ሆነው በአንድ ጣራ ስር እየኖሩ ባልና ሚስት ተብለው እየታወቁ ግን አብረው መተኛት ያቆሙ በርካቶች አሉ። ቸርች ውስጥ አብረው እየተኙም ደግሞ ወሲባዊ ህብረት የማያደርጉ ማአት አሉ። እንደገናም ደግሞ እንግዲህ ይሄ የጌታ ትእዛዝ ሆኖ እያለ ማለት ነው የጌታ ትእዛዝ ሆኖ ይላል እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 7 ላይ ምዕራፍ 6ን አጥንተን ስንጨርስ ምዕራፍ 7 ላይ ስለ በትዳሩስ መሆን ስላለበት ነገር በግልጽ ይናገራል። እና እርስ በርሳቸው አትከላከሉ ይላል በግልጽ። ለምን? ራስን ስላለመግዛት ሰይጣን እንዳይፈትናችሁ እርስ በርስ አትከላከሉ። ለጸሎት ካልሆነ በስተቀር ማንም ኖ አይበል ነው በትዳሩስ። ይሄ በግልጽ ተጽፏል። አሁን ግን ይሄ ተግባራዊ ይሆን አይደለም። ሰው በፖርኖግራፊ ተጠምዶ ባል ሚስቱን ኖ ይላል ሚስቱም ባሏን ኖ ትላለች። እና እንዲህ አይነት ነገር ለግብረ ሰዶም አጀንዳ መፈጸም ከፍተኛ አስተዋጽኦ ያደረገ እንዳለ በቃ በማያሻማ ሁኔታ በማስረጃ ማረጋገጥ እንችላለን። እና አጀንዳቸው ይሄ ነው። ይሄ ዝም ብዬ የምናገረው ነገር አይደለም። ዶክመንትድ የሆነ የነሱ አጀንዳ ላይ የተጻፈ ነገር ስለሆነ ነው። ለምሳሌ ልጥቀስ 1987 እንግዲህ 1987 ማለት የዛሬ nearly 40 አመት ገደማ ማለት እና ከርክና ኢራስተስ የሚባሉ ሁለት
የግብረ ሰዶም አክቲቪስቶች በአንድ መጽሔት ላይ የጻፉት አርቲክል ነበር። ኦቨርሆሊንግ ዘ ስትሬት አሜሪካ ምን ማለት ነው? ስትሬት ማለት ያው ቀጥ ያው ባለፈው ተናግሬዋለሁ፣ ቀጦች ብለው ነው የሚጠሩንኛ ከተቃራኒ ጾታ ጋራ ወሲብ የሚያደርጉ ስትሬት ይባላሉ፣ ከተመሳሳይ ጾታ ጋር ደግሞ ሆሞሴክሹዋል ይባላሉ። እና ቀጦችን ወይንም ደግሞ ኦቨርሆሊንግ ዘ ስትሬት አሜሪካ ማለት በቃ እንዲህ አይነት ሄተሮሴክሹዋል ላይፍ ስታይል ያላቸውን ከተቃራኒ ጾታ ጋር ህብረት የሚያደርጉትን አሜሪካውያን ወደዚህ የሆሞሴክሹዋል ላይፍ ስታይል ወይም አስተሳሰብ መመለስ በሚል በጻፉት አርቲክል ላይ በግልጽ ምን ብለዋል? ያው ኮታን ኮት ያው ወደ አማርኛ መልሼ ልጠቅሰው ልሞክር። ምንድነው ያሉት? አሁን ያው ፐብሊክ ኦፒኒየን ሁለት አይነት ነው አሉ። በሁለት አይነት መንገድ ይመጣል ፐብሊክ ኦፒኒየን። አንዱ ያው በሚዲያ በኩል የምናገኘው ነው። ሌላው ደግሞ ከሪሊጂየስ ኢንስቲትዩሽንስ ወይም ከሃይማኖት ተቋማት የሚመጣ ኦፒኒየን ነው። እና ግብረ ሰዶምን በማስፋፋት ረገድ ዋነኛ እንቅፋት ሆኖ የሚገጥመን ነገር አሉ እንግዲህ ዛሬ 40 ዓመት የሚገጥመን ከሪሊጂየስ ኢንስቲትዩሽንስ ወይም ከሃይማኖት ተቋማት የሚመጣው ኦፒኒየን ነው፣ አመለካከት ቫልዩስ፣ እሱ ነው እንቅፋታችን። ስለዚህ ያንን እንቅፋት ለመመከት መጠቀም ያለብን ስትራቴጂዎች ብለው እዛ ላይ የጠቀሱትን ነው ከመጽሔቱ የምጠቅስላችሁ። እና አንደኛው ምንድን ነው ያለው? በቃ ማውራት እናወራለን። የምናወራው ምንድን ነው? በቃ ይሄ እንዳውም ቃል በቃል ኮት አንኮት ምንድን ነው ያሉት? ቱ ቶክ ቱ ማዲ ደ ሞራል ዋተርስ። ምን ማለት ነው? ቤተክርስቲያን ውስጥ ኮንሰርቫቲቭ ወይም ወግ አጥባቂ ቤተክርስቲያናት ውስጥ ያለውን የሞራል አስተሳሰብ ማጨቅየት፣ ማበላሸት፣ መበረዝ፣ በቃ ያንን መስራት አለብን። እና እንዴት ነው የምናደርገው አሉ? በእግዚአብሔር ቃል ላይ ተከልክሏል ተብሎ የሚባለውን ነገር ይሄ ዘመን ያለፈበት ወግ አጥባቂ አስተሳሰብ ነው እና ሊብራል መሆን፣ ነፃ መሆን በቃ የምን መታቀብ ነው የሚለው አመለካከት ማለት ነው። አሁን የምን መታቀብ ነው? እስከ ትዳር ድረስ የምን መታቀብ ነው? መወሰን ነው እንጂ አሁን ይሄ አንዱ ፋሽን ሆኖ ቤተክርስቲያን ውስጥ የገባ ነው እና አንድ ለአንድ መወሰን እንጂ የምን መታቀብ? እስከ ትዳር እንዴት ተብሎ ነው ሰው ሴክስ ሳይፈጽም የሚቆየው? ይሄ አጋንንታዊ አስተሳሰብ ነው። ይሄ የሲኦል አጀንዳ ነው። ይሄ የአንቲክራይስቱ አጀንዳ ነው። አንፎርችኔትሊ ብዙ አብያተ ክርስቲያናት ኢን ዘ ኔም ኦፍ ቢንግ ሊበራል ወይንም ደግሞ ዘመናዊ ፕሮግረሲቭ ነን በማለት ይህንን አጀንዳ ተቀብለውታል። እና እንዴት እንደተቀበሉት አወቅ ብትሉኝ ኢትዮጵያም ውስጥ ነው ምላችሁ። አሁን ስለ አውሮፓ ሀገራት ወይም ስለ አሜሪካ አይደለም እያወራሁ። እነሱ ይሄ በሽታ ማለት ገብቶባቸው ብዙ ዳሜጅ ካደረሰና ትውልድ እንኳ አጡ ቆይተዋል። አሁን ግን እኛም ሀገር እንኳን ላለፉት አመታት እንዴት ነው ይሄ እየሆነ ያለው ብትሉ፣ ፑልፒት ላይ አይሰበክም ቃሉ። ሴሰኞች የእግዚአብሔርን መንግስት አይወርሱም የሚለው በግልጽ የተጻፈው እርኩሰትን የሚቃወመው የእግዚአብሔር ቃል አይሰበክም። ለምን? ብዙዎችን ያስቆጣል፣ ብዙዎችን ያስከፋል፣ ብዙዎችን ያስደነግጣል እየተባለ እዚሁ አዲስ አበባ ውስጥ ከተማችን ውስጥ ሰዎች ለአገልግሎት ሲጋበዙ አታካብደው መልእክትህን ተብሎ የሚባልባቸው ቦታዎች አሉ። ትውልዱ እንዳይጨነቅ ኃጢአት ብዙ አትበል እና ላላ አድርገው ቀለል አድርገው እና ሞቲቬሽናል በቃ አሁን አስተውለን ከሆነ ብዙ ስብከቶቻችን ሞቲቬሽናል ናቸው። እና በጣም ብዙ ህዝብ ያለው የት ነው? ሞቲቬሽናል ስፒች ወይንም ደግሞ መገለጥ፣ ይሄ አለ አይደል ሲከር ሴንሲቲቭ የሚባለው ማለት ነው። ሰዎች የሚፈልጉትን ነገር ማቀበል ማለት ነው። የሚበላቸውን ማከክ፣ የመጨረሻው ዘመን ምልክት ጳውሎስ የተናገረው ማለት ነው። እና የሰውን ፍላጎት አድሬስ የሚያደርግ እንጂ የእግዚአብሔርን የልቡን ፍላጎት የመስቀሉን ቃል የሚሰብክ ፑልፒት ዘንድሮ የለም። የለም ስላችሁ ቶታል የለም ማለቴ እንዳልሆነ ይገባችኋል። በንጽጽር ኦልሞስት የለም ማለት ይቻላል። እና በአቋማቸው በሞራል ጉዳይ ጠንካራ ናቸው የምንላቸው ሜን ላይን ቸርችስ ትልልቆቹ አገራችን ያሉት እንኳን
ለዚህ እየተሸነፉ ለዚህ አስተሳሰብ እየተሸነፉ ሰባኪ ሁሉ በቃ ፓን ይባልለት የሚሰብክበት ዘመን ላይ መጣ እና ይሄ ኦሬዲ የዛ አጀንዳ ኢንፍሉዌንስኛል ማግኔቱ ምልክት ነው። እና ከርክ የተናገሩት እና ኢራስ ተስፒል የተናገሩት ነገር ማለት የዛሬ 40 አመት የተናገሩት በአይናችን ስር እየተፈጸመ ነው። እና እውነተኛውን ወንጌል የሚሰብክ ሰው ደግሞ በቃ እየተገለለ ነው ያለው። እንዳው ለመስበክ ድል ማያገኝበት ዘመን እውነተኛውን ትንቢት ይዞ የሚመጣ እውነተኛውን ትንቢት ስለ እግዚአብሔርን ቃል ማለት ነው። እኔ የግድ እስራኤል ጌታ እግዚአብሔር እንዲህ ይላል የሚለው አይደለም ትንቢት እንዴ። ጴጥሮስ በመገለጥ ተራራ ካየ ነው ስለ ክርስቶስ ያየውን ቪዥን ማለት ነው። በዛ ካለው ካየነው መገለጥ የበለጠ የጸና የትንቢት ቃል ያለን ያለው ስለዚህ መጽሐፍ ክብር ለእግዚአብሔር። እና ትንቢት ናፋቂዎች ከሆነን ይሄንን ነው መናፈቅ ያለብን። ዛሬ ይሄ ተጥሎ የእግዚአብሔር ቃል ማለት ነው ተጥሎ ሰዎች በግልጽ በአደባባይ ከጥቁር መጽሐፍ ነው ወይስ ትኩስ የወረደ መገለጥ እየተባለ እንትን ሜኑ እየቀረበላቸው ነው ስብከት የሚሰበከው። እና እንዲህ አይነት ድፍረት በአገራችንም እያየን ይሄ ለግብረ ሰዶማውያን በቃ እሰየው ነው። ምክንያቱም ትውልዱ ይሄን ቃል የጣለለት ነው ግብረ ሰዶማዊ መሆን የጀመረው። ሰምታችሁኛል ቅዱሳን? ይሄን ቃል የጣለለት ነው ግብረ ሰዶማዊነትን አፈርም ማድረግ መቀበል የጀመረው። እና ኢትዮጵያ ግብረ ሰዶምን አትቀበልም ምናምን የሚለው ፉከራ አይሰራም። ቃሉን ጥለን ግብረ ሰዶምን እንቃወማለን ማለት አይቻልም። ቢኮዝ ኦሬዲ የምንኖረው ላይፍ ስታይል ራሱ ግብረ ሰዶምን እየተቀበልን መሆኑን ያመለክታል። የተቃራኒ ጾታ እርኩሰት በንጽጽር እንዳውም ይሻላል እየተባለም ነው። እሱንም ሳልናገር ማለፍ የለብኝም። ውይ እኔማ ከተመሳሳይ ጾታው ይልቅ እንደው ያኛው ይሻለኛል ውይ እየተባለ ማለት ነው እንዴ። እግዚአብሔር እኮ ልጁን ኢየሱስን የላከው ለዛኛውም ኃጢአት ነው፣ ለግብረ ሰዶም ብቻ አይደለም። በተመሳሳይ ጾታ በተቃራኒ ጾታዎች መካከል ለሚፈጸመው እርኩሰት ለዛም ነው ኢየሱስ የሞተው። ያም ኃጢአት ስለሆነ የከፋ ኃጢአት ስለሆነ ውሸት፣ እዛ ውሸታሞች እግዚአብሔር መንግስት አይወርሱም፣ ተሳዳቢዎች እግዚአብሔር መንግስት አይወርሱም። መጽሐፍ ቅዱስ ይሄንን ይላል እና ገንዘብን የሚወድ እግዚአብሔር መንግስት አይወርሱም። እነዚህ ሁሉ እንደ ግብረ ሰዶም እኩል ኃጢአቶች ናቸው። እና ወገኖቼ የምንኖረው ህይወት ኃጢአትን የሚጸየፍ ካልሆነ ኦሬዲ ግብረ ሰዶምን ባይ ዲፎልት ተቀብለናል። ይሄ ከባድ ንግግር ነው አውቃለሁ፣ ግን እውነታው ይሄ ነው። እና አጀንዳቸው ኦሬዲ ተፈጽሞላቸዋል። እና ሌላው የሚጠቀሙበት ስትራቴጂ ያው እውነትን የሚሰብኩትን ማግለል ነው ብያለው ግብረ ሰዶማውያን። ይሄንን ደግሞ ቤተ ክርስቲያን ስራውን እየሰራችላቸው ነው። እና እውነተኛውን የእግዚአብሔር ቃል እያስተማሩ ያሉ አገልጋዮች ፕራክቲካሊ እየተሰደዱ ያሉበት ጊዜ ላይ ነው ያለነው። ወንጌልን የሚሰብኩ ኢየሱስ ብቻ አዳኝ እንደሆነ የሚናገሩ እንደገናም ደግሞ መቀደስ የሚለውን መልእክት የቅድስናን ወንጌል በጭካኔ የሚሰብኩ ዛሬ በመድረኮች ላይ እድል ፈንታ የላቸውም። ተሳስቻለሁ ታዴ? ልክ ነው። አይደለም እውነት ነው። እና ሲስተማቲካሊ እየተሰደዱ ከቸርች እየተባረሩ ነው። ይህንን እኛም ሀገር እያየን ነው። በውጭ ዓለምማ የተለመደ ነገር ሆኗል፣ ያው ቆይቷል ተግባራዊ ሆነ። እና በብዙ ሀዘን በብዙ ለቅሶ ውስጥ ያሉ ብዙ ቅዱሳን አሉ፣ እውነትን መናገር እየፈለጉ መናገር እንዳይችሉ የተደረጉ። እና ይህንን ስናይ ግብረ ሰዶማዊነት ኦልሬዲ ኢንፊልትሬት አድርጓል ሲስተማችንን። እና እኛን አይመለከትም ብለን ራሳችንን ማሞኘት የለብንም። በምዕራቡ ዓለም ግብረ ሰዶማዊነት እንዲስፋፋ ትልቁን ሚና የተጫወተው ያው የጌይ አጀንዳን ለማስፈጸም ያው በፖለቲካል ዊንግ የሚሰራ ስራ ነበር። ማለትም ፖለቲካሊ ማለትም ፖሊሲ ማስቀየር፣ ሌላ ሌላ ስራ ማለት ነው። የግብረ ሰዶማዊነት ከሕክምና ዳያግኖስቲክ ኤንድ ስታቲስቲካል ማኑዋል ዲኤስኤም የሚባላል አሜሪካ ውስጥ ማለት ነው፣ የበሽታዎች ዝርዝር
ከዛ ውስጥ እንዲወጣ ማድረግ በ73 ዓመተ ምህረት ተሰርቷል እንደ ፈረንጆቹ ማለት ነው። እና በዛ ዊንግ የተሰራው ስራ እንደ ተጠበቀ ሆኖ ትልቁ እንቅፋት ደግሞ ኮንሰርቫቲቭ ክርስቲያኒቲ ነው ብያቸዋለሁ። የጁዲዮ ክርስቲያን የሆነው አስተሳሰብ እሱ እንቅፋት ስለሆነ እነዚህ አክቲቪስቶች ያደረጉት ነገር ምንድን ነው? ጌይ ክርስቲያን ሙቭመንት ነው የፈጠሩት። ጌይ ክርስቲያን ሙቭመንት ሶኮል ኮታን ኮት ማለት ነው። ጌይ ክርስቲያን ሙቭመንት እና ኢማጂን ግብረ ሰዶማዊ ክርስትና የሚለውን አስተሳሰብ ቤተ ክርስቲያን ውስጥ አስገቡት። እና ይሄ እንዲጀመር ዋናውን ስራ የሰራው ትሮይ ፔሪ ይባላል። ትሮይ ፔሪ ማለት ፔንቴኮስታል ፕሪቸር የነበረ ነው ማለት የጴንጤቆስጤ አገልጋይ ማለት ነው። ፔንቴኮስታል ቸርች ፕሪቸር ይሄ በመንፈስ ቅዱስ የተሞሉ ጴንቴኮስጤያውያንን የሚሉ የነሱ ሰባኪ የነበረ ሰው ነው። በፈረንጆቹ 68 ዓመተ ምህረት ዩናይትድ ሜቶዲስት ቸርች ዘ ዩኒቨርሳል ፌሎሺፕ ኦፍ ዩናይትድ ሜቶዲስት ቸርችስ የሚለውን ይዞ ብቅ አለ እና ያ ለግብረ ሰዶማዊነት እንቅስቃሴ እሱ ራሱ በኋላ ግብረ ሰዶማዊ ሆኖ ማለት ነው። እና ለግብረ ሰዶማዊነት እንቅስቃሴ ከፍተኛ ሚና የተጫወተ ነው። እና the gay arm of the Christian the arm of the gay political movement ማለትም ቸርች ውስጥ ሆኖ ያንን አጀንዳ የሚያስፈጽ ከየት ነው ያወጡት? ከቸርች ውስጥ ማለት ነው። በምን አይነት መንገድ? በመናገር በቃ ደግሞ በመናገር ማለት ነው። ለነሱ ውሸት እውነት ሆኗል። እውነትን በውሸት ለውጣዋል። ያንን ውሸት ደግሞ ሲናገሩት ምን ሆነ? እውነት ሆነ። ናዚም ይሄንን ነው ናዚ ጀርመኒ ተግባራዊ ያደረገው። እና ሂትለር ሲናገር በቃ ስለ ንጹህ ዘር ስለ አሪያን ሬስ ያንን አይዲዮሎጂ የምናስፋፋበት መንገድ ምንድን ነው አለ? ውሸትን ደግሞ መናገር። ይሄንን ደግመ ስትናገረው እውነት ይሆናል። እና ይሄንን ሲስተም ነው የምንጠቀመው አለ። ሉክ ምን ያህል ህዝብ በሱ ምክንያት እንደጠፋ። ዘ ሴም ታክቲክ አሁንም እየሆነ ያለው። እና ቤተክርስቲያን ውስጥ ገብተው በሚዲያ በቃ መጽሐፍ ቅዱስ ይሄንን ነገር አይቃወምም እያሉ ማለት ነው። አሁን እቺ ቀላል ስቴትመንት መስላለች። ግብረ ሰዶማ የሚጠቀሙበት ትልቁ ታክቲክ ከውጭ ሆነው አክቲቪስቶቹ በሚዲያ እንዴ አክራሪ ስለሆኑ ነው፣ ሆሞፎብ ስለሆኑ፣ የግብረ ሰዶማውያን ጠላት ስለሆኑ እንጂ መጽሐፍ ቅዱስ እኮ ግብረ ሰዶምን አይቃወምም ብለው ሲናገሩ ሰው በተለይ ሊበራል ክርስቲያኖች ያለ በሆይሆይታ በጭፈራ እንደገና ደግሞ በመገለጥ የሚኖረው ቸርችን ያጣበበው ትውልድ የመጽሐፍ ቅዱስ መሰረት ስለሌለው ምንድን ነው የሚሆነው? ተጠርጎ ይሄዳል በቀላሉ። ያው ጌታ የተናገረው ቃል እኮ ነው እየሆነ ያለው። ይሄ እግዚአብሔር ቃል ሲዘራ አራት አይነት መንገዶች አሉት ብለዋል አይደል? በመንገድ ዳር የወደቀ፣ በጭንጫ፣ በሾ መካከል፣ በመልካም መሬት። እና ቲፒካል በተለይ ጭንጫ ላይ ወደቀ የሚለውን እንደገና ሾህ ላይ ወደቀውን ዲስክራይብ የሚያደርግ ነው። እና ፈተና በመጣ ጊዜ፣ የኑሮ ጣጣ በመጣ ጊዜ ያ ህይወት የመቋቋም አቅም የለውም፣ ተጠርጎ ይሄዳል። እና አጀንዳውን ለመቀበል የተዘጋጀ ማንነት እና በእግዚአብሔር ቃል የተተከለ ማንነት ብቻ ነው ንፋስ ቢመጣ ጎርፍም ቢጎርፍ ጸንቶ የሚቆመው። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። That's the only security we have በእግዚአብሔር ቃል ላይ መተከል ነው። ግን unfortunately ያኔም አሜሪካ ውስጥ የነበረው ትውልድ ዛሬም በሀገራችን ያለው ትውልድ በቃሉ ላይ የጠበቀ መሰረት ስለሌለው አሁን የዘመናዊ ክርስትና መገለጫ መጽሐፍ ቅዱስን መጣል ነው በቃ። እና ዛሬ መጽሐፍ ቅዱስን የማያነብ ትውልድ ነው ቸርች ውስጥ ይዘን ያለ ነው። እና ከዛ የተነሳ ኤኒ አይዲዮሎጂ ሲመጣ ለመቀበል የተዘጋጀ ነው። ምክንያቱም እነዛ ሰዎች they know how to talk ማውራት ይችሉበታል። አሳምረው አስመስለው ኮምፓሽኔት ሆነው ባይገርምህ፣ አንድ ታሪክ ትዝ አለኝ። አንድ ወቅት ስታንፈርድ ዩኒቨርሲቲ አሜሪካ ውስጥ ታዋቂ የሆነ ሴኩላር ዩኒቨርሲቲ ነው። እና ቤዚካሊ ያው ትልልቅ የሚባሉ እንደ ሃርቫርድ፣ የል፣ ፕሪንስተን
ታሪካቸውን ስንመረምር በቃ መጽሐፍ ቅዱሳዊ መሰረት የነበራቸው ይቅርታ መጽሐፍ ቅዱሳዊ መሰረት የነበራቸው ዩኒቨርሲቲስ ነበሩ። ማለትም በመጽሐፍ ቅዱሳዊ እውነት ላይ የተመሰረቱ የመጽሐፍ ቅዱስን እውነት ፎስተር ለማድረግ ለማስፋፋት የታሰቡ ዩኒቨርሲቲዎች ናቸው ሲቋቋሙ ቤዚካሊ። አሁን ግን አንታይ ክርስቲያን ቫልዩ አሸንፏቸው ለዛ የተንበረከኩና ክርስትና እና የክርስትና ቫልዩዎች በነዛ ትልልቅ ማለት ሰዎች በተማርንባቸው ብለው የሚመኙአቸው ቦታዎች ላይ የሉ እነዛ ተደምስሰው ሄደዋልና ስታንፈርድ አንዱ ነው። እና አንድ ጊዜ ያነበብኩት ነው የምናገረው እና አንድ ጊዜ አንድ ሴሚናር ተዘጋጀ እና እዛ ሴሚናር ላይ የሴሚናሩ ርዕስ እንግዲህ ይሄን ያዘጋጀው እንደው በደም እንድትሰማኝ ይፈልጋለሁ ታዲያ ወገኖቼ እንዲሰሙኝ ይፈልጋለሁ። ይሄንን ያዘጋጀው ይሄን ሴሚናር ያዘጋጀው የዛ ዩኒቨርሲቲ ቻፕሌን ቻፕሌን ማለት ያ መንፈሳዊ አገልጋይ ማለት እና አዎ እንደተባኪ ይባል እና በየሆስፒታሉ በየዩኒቨርሲቲው ያው ያንን የሚያደርጉ የሚያስተምሩ ሰዎች አሉ መጽሐፍ ቅዱስ አስተማሪ ነን የሚሉ ማለት ነውና ያ ቻፕሌን ያዘጋጀው ያ ሴሚናር ርዕሱ ምንድነው የሚለው what did jesus say about homosexuality ይላል። ኢየሱስ ስለ ግብረ ሰዶማዊነት ምን አለ የሚል ርዕስ እና በጣም አትራክቲቭ ነው እና በጣም አትራክቲቭ ነው እና በዛ አይነት መንገድ ብሮሹር ተዘጋጀ እንደ ሊፍሌት ማለት ነው ታጣፊ የሆነ ወረቀትና ታደለ። መቼ የታደለው ታዳሚዎቹ ሲገቡ ማለት ነው ያው ኢንትረስቲንግ ሰብጀክት ስለሆነ ኢየሱስ ምንድን ነበር ያለው ስለ ግብረ ሰዶማዊ ብሎ ሰው ሲመጣ በር ላይ ያን ሊፍሌት ያድላሉ እና this is what jesus said on homosexuality ተብሎ የተጻፈው ሊፍሌት ሲገልጡት ሲከፍቱት ምን ያገኛሉ? ባዶ ክፍት ምንም ያልተጻፈ ነገር ምንም ያልተጻፈበት ወረቀት ማለት መልእክቱ ምንም አላለም ለማለት እና ገብተውም ያገኙት መልእክት ምንድነው? ኢየሱስ ስለ ግብረ ሰዶማዊነት ምንም አላለም። ምንድነው ኢምፕሊኬሽኑ? ኢየሱስ ግብረ ሰዶምን አይቃወምም። እነ ጳውሎስ እነ ጴጥሮስ የፈለጋቸውን ሊናገሩ ይችላሉ ኢየሱስ ካላለ አላለም ነው። እሺ አሁን ይሄ በጣም ይመቻል ለበጣም በእግዚአብሔር ቃል ላይ ላልተመሰረተ በጭንጫ ላይ በእሾህ ላይ እንደወደቀው አይነት ዘር ቃሉን እየሰማ የሚኖር ሰው በጣም ይመቻዋል ቀላል ነውና ግን ኢየሱስ ስለ ግብረ ሰዶም ምንም አላለም ወይ? ግብረ ሰዶም ብሎ ስላልጠቀሰ ኢየሱስ እውነት ግብረ ሰዶማዊነት ኃጢአት እንዳልሆነ አልተናገረምን? እንዴ የግድ እኮ በቀጥታ ግብረ ሰዶምን አድሬስ እኮ ማድረግ የለበትም ኢየሱስ። ኢንዳይሬክትሊ እኮ ግብረ ሰዶም ኃጢአት መሆኑን አድሬስ አድርጓል። ሲጀመር ባለፈው እንዳየነው ዘፍጥረት ምዕራፍ 1 ላይ ሰውን በመሳሊያችን እንደመልካችን እንፍጠር ያለውም እኮ ኢየሱስ እዛ ጉባኤ የስላሴ ጉባኤ ውስጥ እኮ ኢየሱስ ነበር። እና ብዙ ተባዙ ምድርንም ሙሏት ግዟትም እና እንደመልካችን እንፍጠር ካለ በኋላ ወንድና ሴት አድርጎ ፈጠራቸው በእግዚአብሔር ማምሳል ብሎ ሲናገር እኮ እዛ የመፍጠር ፕሮሰስ ውስጥ እኮ ኢየሱስ አለ። እንዳውም እኮ ፈጣሪ እንደሆነ መጽሐፍ ቅዱስ በግልጽ በተለያዩ ስፍራዎች ይናገራል። ሁሉ በርሱ ተፈጥሯል ይላል ቆላሲያስ 1:16 ላይ። እና ወገኖች ኢየሱስ የብሉይ ኪዳንም እግዚአብሔር እንደሆነ መረሳት የለበትም። በብሉይ ኪዳን በሆነው ያንዳንዱ ነገር ውስጥ he was there ማለት አዲስ ኪዳን ላይ ጀመረ ከሆነ ሰው ነበር ወደ ማለት ልንመጣ ነው። ሰው ነው ልንል ነው። አምላክ ነው። አምላክ ከነበረ ደግሞ መጨረሻ የለውም። ትናንትና ዛሬም ለዘላለም ያው ነው የተባለለት ኢየሱስ ነው። so he was there ሰዶም እና ገሞራ በሳት ሲደበደቡ ያንን ትዛዝ ያወጣው አንዱ ማን ነው? ኢየሱስ ነው። he was there በዲን ሳት ሲደበደቡ ማለት እና ይሄንን
ማስተዋል ያልቻለ ቻፕሌን እኔ ምን አይነት ቻፕሌን እንደሆነ ለመረዳት ቸግራለሁ ማለት ምን አይነት ሰባኪ ሊሆን እንደሚችል እንግዲህ ይሄ ሁሉ ተደፍጥጦ ነው እዛ ጋር እና ግን እስቲ ማቴዎስ 19ን እናንብበው ማቴዎስ 19 ላይ ጌታ ኢየሱስ የተናገረው እንደው እናነበው በቀጥታ ደስ ይለኛል ምክንያቱም አንዱ ኢንፊልትሬት ያረጉ ያሉ ቸርችን በዛ መንገድ ስለሆነ ነው ምናልባት ታዴ መጨመር የምትፈልገው ነገር ካለ እድል መስጠት ፈልጋለሁ እሺ እሺ ጌታ ይባርክ አንተ እስክታወጣ ልጨምርና ምንድነው በመሰረቱ በየዘመናቱ የክርስቶስን ቤተክርስቲያን ለመድፈር ሰይጣን የሚራመድባቸው መንገዶች አሁን አንተ ለታስረዳቸው የሞከርካቸው ሐሳቦች ናቸው ወሰፋ አርገ ለማሳየት ሞክራል የመጀመሪያው ምንድነው ራሱ ለእግዚአብሔር ያልተገዛ ትውልድ በእግዚአብሔር ስም የሚጠራ መፍጠር ነው ለዚህ ነው እንግዲህ አሁን በአሁኑ ጊዜ የፈረሰ ትዳር በተደጋጋሚ የሚያገቡ ሰዎች ለዚያውም ከእግዚአብሔር ቃል ውጪ በሆነ መንገድ እንደው ነገሩ በእግዚአብሔር ቃል ሲመዘን ልክ ስለሆነ ሳይሆን ወይም ተበድለው የደረሰባቸው ነገር በእግዚአብሔርም ዘንድ በሰውም ዘንድ የማያስጠይቃቸው መሆኑ ተጣርቶ ሳይሆን ብቻ ይፈታሉ ያገባሉ በእግዚአብሔር ቤት ውስጥ በጽድቅና በቅድስና መኖር የለም ከጋብቻ በፊት አብሮ መኖር እንዳላዋቂነት የሚቆጠርበት ሁኔታ ነው ያለው ዘመናዊ ዓለም ሆኖ እየተቆጠረ ነው ይሄንንም ሰዎች ቤተክርስቲያን ጥለው እንዳይሄዱ ሲባል ወይም ደግሞ ከነሱ የሚገኘው ምናልባት ቤተክርስቲያን ውስጥ የሚገኝ ነገር ምናልባት አስራት ሊሆን ይችላል መባል ሊሆን ይችላል እነዚህን ነገሮች ላለማጣት የእግዚአብሔርን ቃል ኮምፕሮማይዝ የሚያደርጉ አገልጋዮች ተፈጥረዋል ከዚህ የተነሳ እንዲህ ያለውን እርምጃ የሚራመድ አገልጋይ እንዴት አድርጎ ነው ስለ ግብረ ሰዶም ኃጢአትነት ሊሰብክ የሚችለው? እንዴት ነው እግዚአብሔር ተጸየፈዋለሁ ያለውን የሚሰራ ራሱ እንዲህ አይነት እርምጃ የሚራመድ ሰው እንዴት አድርጎ ሊሰብክ ይችላል የሚለውን ስንመለከት ሮሜ ምዕራፍ 2 ላይ አንተ ሌላውን አትስረቅ የምትል ትሰርቃለህን ወደሚለው ሐሳብ ይወስደናል። እና አንዱ ሾልከው የገቡበት ቅድስናን ቤተክርስቲያን እንድታጣ የሆነበት ምክንያት የቤተ ክርስቲያን አገልጋዮችና ምእመናን ራሳችን ምን ያህል ለእግዚአብሔር የተገዛ ህይወት እንኖራለን ምን ያህል ድንበራችን አልተጣሰም ቅጥራችን አልፈረሰም የሚለው መመልከት በጣም ተገቢ ነው እና ይሄ ለራሳችን ለጌታ ለመገዛታችንን ያሳየኛል በተለይ አሁን መጨረሻ ላይ ያነሳው ብዙ ነገር ማለት ይቻላል ግን ጊዜው ላንተ ለመስጠት መጨረሻ ላይ ያነሳው ጌታ ምንም አላለም የሚል ሐሳብ ደግሞ እናያለን ይሄ ሰው እንግዲህ ምን ይላሉ አይሁዳውያን ጠላትህን ሳይሆን ወዳጅህ የሚመስለውን ጠላትህን ተጠንቀቀው ይላሉ። የለየለትን ጠላት መጠንቀቅ ቀላል ነው ነገር ግን ወዳጅ መስሎ አገልጋይ መስሎ አሁን አንተ የገለጽከውን አይነት ቻፕሊን መስሎ ያንዳ አጥቢያ መሪ ያንዳ አጥቢያ አገልጋይ መስሎ የሚመጣውን ግን መገመት ትቸገራለህ ምክንያቱም እኔ እንደ አገልጋይ ጌታ እኔን ካልከፈተ በስተቀር ሰው ሁሉ እንደኔ ነው የሚያስበው ብዬ ነው ማስበው ለዚህም ነው ጌታ ተጠንቀቁ ያለን እንደ እባብልህ እንደ ርግብ የዋሆች ሁኑ ብሎ ሲለን እንደው የዋህነትን ብቻ ተከትለን አደጋ በሚያመጡት እጅ እንዳንወድቅ ነውና ስለዚህ ይህ ቻፕሊን ወይም ይህ አገልጋይ የመሰለ ሰው ነጭ ወረቀት ይዞ መጥቶ ጌታ ስለ ገብረ ሰዶም ምን አለ አለና መልሱ ምንም አላለም ነው ስለዚህ እሱ ምንም አላለም ማለት ይሄ ነገር ተፈቅዷል ማለት ነው ይሄ ነገር ይቻላል ማለት ነው የተከለከለ አይደለም ማለት ነው የሚል መልእክት ነው ማስተላለፍ የፈለገው ይሄንን የዋሆች ምስኪኖች የማያስተውሉ በቀላሉ ሊያምኑት ይችላሉ ክርስቲያን ግን በቃሉ ስር ከሰደደ ምንድነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ እኔ አለ ህግን ልሽር አልመጣሁም ማለት ህግን ልሽር አልመጣሁም በብሉይ ኪዳን ኃጢአት የነበረውን ነገር አሁን ጽድቅ ላረገው አልመጣሁም በብሉይ ኪዳን ነውር ነው የተባለውን ነገር አሁን ተፈቅዷል ላልመጣሁም እንዲያውም ከህግ አንዲቷ ነቁጥ አትሻርም ነው ያለውና በብሉይ ኃጢአት የነበረው አዲስም ኃጢአት እንደሆነ ነው ጌታ ያረጋገጠው መጥቶ ስለዚህ ሊሽር ካልመጣ በብሉይ ኪዳን ደግሞ ቅድም አንተም እንዳሳየህን አንድ ወንድና አንድ ሴት ፈጥሮ ጋብቻ በአንድ ወንድና በአንድ ሴት መካከል ነው ብሎ ያለው ጌታ አስቀድሜ የሰጠሁትን ህግ አልሻርኩትም ብሎ ካለን በምን መመዘኛ ምንም አላለም ይላል ይህ ሰው ስለዚህ ሐሰተኝነቱን ያሳየናል ማለት ነው አንደኛው መከራከሪያ ነጥብና እውነተኛው ይሄ ሲሆን ሁለተኛው መከራከሪያ ነጥብ ደግሞ ሐዋርያቱን
ጌታ ሲሄድ ብዙ ልነግራችሁ ብዙ ላስተምራችሁ የምፈልገው ነገር አለኝ፣ አሁን ግን አትሸከሙትም፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏቸው። ከዚህ የተነሳ ሐዋርያቱ ከጌታ ኢየሱስ ከመንፈስ ቅዱስ ከአብ ዘንድ የሚመጣውን ተቀብለው እንዲጽፉና እንዲያስተምሩ ስልጣን ስለተሰጣቸው ሐዋርያቱ ያስተማሩት ትምህርት የጌታ ትምህርት ነው። ለዚህ ነው ጳውሎስ አይደለሁም ጌታ እያለ የሚናገረው እና የጌታ ትእዛዝ እያለ የሚናገረው። ስለዚህ በዚህ መመዘኛ ማየት እንድንችልና በሚናገሩት ዝም ብለን እንዳንወሰድ እኛ ራሳችን መሰረታችን የጸና መሆን አለበት፣ አንተ ልታሳየን እንደሞከርከው እና ይሄ ሁሉ ለእግዚአብሔር ቃል ስፍራ ካለመስጠታችን የመነጨ ነው። ትክክል። ወደዚያ ካልተመለስን በስተቀር አሁንም የሚነግሩንን ሁሉ የምንሰማ የምንቀበል እንሆናለን። ትክክል። ይሄ ደግሞ ትውልድን እንዳይጠርፍ ያደርገዋል እና እባካችሁ ወገኖች፣ ይህንን መልእክት የምትሰሙ አብራችሁን ያላችሁ ይሄ መልእክት ለብዙዎች እንዲደርሳቸው እድል እንድትሰጡ ሼር እንድታደርጓቸው የእግዚአብሔርን ቃል እውነት እንድትነግሯቸው በጌታ ፍቅር እጠይቃቸዋለሁ። ጌታ ይባርክ። ዶክተር እንግዲህ ቀጥል አንተ ሀሳብ። ጌታ ይባርክ ታዴ፣ በጣም በሚገርም ሁኔታ ሰመራይዝ አድርገዋል እና አሁን መመለስ ያለብን ወደ ቃሉ ነው። በቃ ያለን ሴኪዩሪቲ ወይንም በዚህ በጠፋው ዓለም ውስጥ ልንሄድበት የምንችለውን መንገድ የምናገኝ እንደ ኮምፓስ የሚመራን ማለት ነው። ያንን መንገድ ማግኘት የምንችልበት ኮምፓስ ሆኖ የሚመራን ያው ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አደል የሚለው እና እንዴት መመላለስ እንዳለብን የሚያሳየን ቃሉ ነው እና ሲስተማቲካሊ ከቃሉ ተለይተናል። አሁን እንደው የነቢያት አገልግሎት ተብሎ የመጣውንም ስታይ አሁን ሶኮልድ ያው በኮቴሽን ላስቀምጠው እና የእግዚአብሔር ክብር መገለጥ ምናምን የተለያየ ስም እየተሰጠው የነቢያት አገልግሎት የሐዋርያት አገልግሎት ተብሎ አሁን የመጣውን በሀገራችን እንኳን ያለውን ስናይ በሚያስደነግጥ ሁኔታ ትውልዱን ከእግዚአብሔር ቃል ነው የለየም እና ማንም በእግዚአብሔር ቃል መኖር የሚፈልግ የለም። በቃ አፒታይታችን ጠፍቷል። የእግዚአብሔር ቃል አፒታይት ጠፍቶብናል እና የምንኖረው ነቢዩ በሚያወጣው ቃል እየሆነ ማለት ነው እና እሱ በሚናገረው ቃል ነው ሳምንቱን ወሩን የምንኖረው። ያ ቃል ደግሞ ፕሮፐርሊ ተጠንቶ ነው ወይ የተመጣው? እንደ ነገሩ ተቦጭቆ የሆነ ጥቅስ ይወጣል፣ ከዚያ እንደ ነገሩ ለማብራራት ይሞከራል፣ ከዚያ መገለጥ በመገለጥ ያም ደግሞ ከስጋ የሆነ መገለጥ እና በዚህ የሚኖር ትውልድ ግብረ ሰዶማዊ ቢሆን የሚደንቅ አይደለም። በዚህ አይነት መንገድ የሚኖር ትውልድ ሴሰኛ መንዝራ ቢሆን የሚደንቅ ነገር አይደለም እና አሁን በጭካኔ ወደ እግዚአብሔር ቃል መመለስ አለብን። ያው ወደ መፍትሄው ስንመጣ የምናነሳው አንዱ አንኳር ነገር ይሄ ስለሆነ ማለት ነው እንደው ከወዲሁ ልጥቀሰው ብዬ ነው እና መድረኮቻችንም ላይ ይሄ ነገር የመስቀሉ ቃል በጭካኔ መሰበክ ያለበት ጊዜ ነው። ያ እስካልሆነ ድረስ ወደንም ጠላንም ተባባሪዎች ነን። ዝምታችን መተባበር ስለሆነ የእውነትን ቃል በግልጥነት እስካልተናገርን ድረስ ግብረ ሰዶምን እቃወማለሁ ብለን በልባችን ማሰባችን እሱ ምንም ፋይዳ የለውም። ካመንክ መናገር አለብህ። አመንኩ ስለዚህም ተናገርኩ ስለሚል እና እምነታችን በቃል በስራ መገለጥ አለበት እና ያ እስካልሆነ ድረስ ተባባሪዎች ነን። ይህንን ባለፈውም ብየዋለሁ፣ ዛሬም እደግመዋለሁ። ምናልባት ነገሮች ሲደገሙ ነው የሚገባን፣ ያው ሳይንሱም እንደዛ ስለሚል ማለት ነው እና ኖት ቱ ስፒክ ኢዝ ቱ ስፒክ ቦንሆፈር እንዳለው ማለት ኖት ቱ ስፒክ ኢዝ ቱ ስፒክ ፕሮሚነንት ቴዎሎጂያን ዲትሪች ቦንሆፈር ኖት ቱ ስፒክ ኢዝ ቱ ስፒክ አለመናገር መናገር ነው። ኖት ቱ ዱ ኖት ቱ አክት ኢዝ ቱ አክት አለማድረግ ማድረግ ነው እና መድረኮቻችን ላይ ግብረ ሰዶም ኃጢአት ነው ብለን እማንናገር እማናስተምር ከሆነ ተባባሪዎች ነን። በአንድ ጉባኤ ላይ የገጠመኝን ተናግሬያለሁ ከአሁን በፊት። ወደ 250 የሚሆኑ ሜንስትሪም ትልቅ ቤተ ክርስቲያን ከአስር ሚሊዮን ያላነሰ አባላት ያላት ቤተ ክርስቲያን ኢትዮጵያ ውስጥ መሪዎች ናቸው ቄሶች ተሰብስበው ባሉበት ጥያቄ ጠየቅኩኝ። ባለፈው 5 ዓመት ጊዜ ስለ ግብረ ሰዶም
ያስተማራችሁ እጃችሁን አውጡ በሁድ አምልኮ ጊዜ ብዬ ጠይቅ ያለው ይህን ያደረግኩት ኒርሊ ከሰባት ስምንት ዓመት በፊት ነው። እና የወጡ እጆች አምስት አይሞሉ ከሁለት መቶ አምሳ በላይ መሪዎች ባሉበት ማለት ነው። ይሄ ማለት መተባበር ነው፣ መተባበር ነው። እና አሁን የግድ ፓስተር የግድ ወንጌላዊ መሆን የለብንም። ደግሞ ወደዛ እንዳትሄዱብኝ፣ ይህንን ለመናገር ለማስተማር የግድ ታይትል አያስፈልገንም። እኔ አሁን ታይትል የለኝም፣ እኔ ሐኪም ነኝ ወንድም ስዩም፣ በቃ ከዚህ የበለጠ ታይትል የለኝም። ይሄንን የምናገረው ግን ቃሉ እንድናገር ስለሚያዘኝ እና ይሄ ደግሞ ለሁላችንም ይህንን ወንጌል ለፍጥረት ሁሉ ስበኩ የተባለው ለሁላችንም ታላቁ ተልእኮ የተወሰኑ ሰዎች ጉዳይ አይደለም። ታላቁ ተልእኮ ይህንንም ኤንካምፓስ ያደርጋል፣ ይጨምራል። እግዚአብሔር ወደ ማስተዋል ያምጣን። እና ኢየሱስ ምን አለ? ፈሪሳውያንም ወደ እርሱ ቀረቡ፣ ምዕራፍ 19 ማቴዎስ ከቁጥር 3 ቀረቡና ሲፈትኑት፣ ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ጌታ ይመስገን፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? አይገርምም? በቀጥታ የሚጠቅሰው ዘፍጥረት 2:24 ነው። ስሙ ይባረክ ጌታችን። በጣም ሲናገር ሲያስተምር የሚያምርበት እና ዕብራውያን 1 የሚለን ይሄንን ነው። በመጨረሻ በዘመን መጨረሻ በልጁ ተናገረን። ዘ ፋይናል ሬቨሌሽን ኢየሱስ ክርስቶስ የእግዚአብሔር የመጨረሻው መገለጥ ራሱ ስብዕናው ራሱ መገለጥ ነው። ስሙ ይባረክ እና በሱ ነው የተናገረን። ምን ብሎ ኦሪጂናል ዲዛይኑ ይሄ ነው። እግዚአብሔር ወንድና ሴት አደረጋቸው፣ ከዚያ ወንዱን ከአባትና ከእናቱ ተነጥሎ ሄዶ ከሚስቱ ጋር ምን እንዲሆን እንዲጣበቅ። ዚህ ዘ ኦሪጂናል ዲዛይን። ክብር ለእግዚአብሔር ይሁን እና ክብር ለእግዚአብሔር ይሁን እና ይሄንን ነው ያስቀመጠልን። ስለዚህ ይሄ ስለ ግብረ ሰዶም ይናገራል ወይ? በደንብ አድርጎ እንዴ! ከዚህ በላይ በግልጥነት የሚናገር ቃል የለም። የግድ ግብረ ሰዶም ተብሎ መጠቀስ የለበትም። ጌታ ያንንም የመጥቀስ ግዴታም የለበትም። ኦሪጂናል ሀሳቡን ዲዛይኑን ካስቀመጠ ያንን መከተል ነው የሚጠበቅብን። በቃ እንዳሁን በሚገባን ቋንቋ ልናገረው፣ ፎርጅድ የሆነውን ዶላር ለመለየት የግድ ፎርጅድ የሆኑ በየጊዜው የሚፈበረኩትን እያየን ማጥናት የለብንም። ፎርጅድ የሆነውን ነገር ለማወቅ ኦሪጂናሉን፣ ትክክለኛውን፣ ኦቴንቲክ የሆነውን ያንን ዶላር በደንብ ካጠናን 30,000 ፎርጅድ ቢመጣ አንሸወድም። እና ይሄን ነው ጌታ የተወልን። ዚስ ኢዝ ዘ ኦሪጂናል ፕላን። ሮድማፑ ይሄ ነው፣ መሄጃው መንገድ ይሄ ነው። በቃ ማርቆስ 10 ላይ ተደግሟል። ማርቆስም ጽፎልናል። ማርቆስ 10 ላይ ሄደን ስናነብ እዚህ ጋር ምንድን ነው የሚለው? አዎ ፈጣሪ በመጀመሪያ ነው የሚለው። እዛ ማርቆስ 10 ላይ ስንሄድ ከፍጥረት መጀመሪያ ነው የሚለው። በፍጥረት መጀመሪያ፣ በቃ በፍጥረት መጀመሪያ ዲሪንግ ክሪኤሽን፣ በዚያ ሰዓት የተደነገገው ስርዓት ይሄ ነው። ጋብቻ በወንድና በሴት መካከል ብቻ ነው። ከዛ ውጪ አፕሩቭድ የሆነ ነገር ከሰማይ ስለሌለ ዩ ቤተር ስቲክ ቱ ዚስ። በዚህ መንገድ ካልሄዳችሁ ፍርድ አለ ነው። ኢን አዘር ወርድስ ጌታ ኢየሱስ ቃሉን እኮ ሲያስተምር ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 8 ላይ ይመስለኛል ካልተሳሳ፣ እኔ አይደለሁም መጨረሻ የምፈርድባችሁ፣ የተናገርኳችሁ ቃሌ ራሱ ይፈርድባችኋል ነው ያለው። እና በዚህ ነው ምን የሚፈረድብን፣ በዚህ ቃል መሰረት ማለት ነው። እና ወንድ ከወንድ ተጋብተናል። አሁን ምዕራቡ ዓለም እንደምታውቁት ጌይ ሜሬጅ በጣም ራምፓንት ነው፣ በጣም በስቷል። አሁን ጭራሽ ባለፈው እንዳሳየኋችሁ በፒክቸር ምዕራባውያን ቤተ ክርስቲያናት ውስጥ አንግሊካን ቤተ ክርስቲያን ውስጥ ኤፒስኮፓል የሚባሉ የአንግሊካን ፓርቲ የሆኑ ቤተ ክርስቲያናት ውስጥ ሜቶዲስት ቸርች፣ ሌሎችም አሁን ጌይ ሜሬጅን ኦልሬዲ ሳንክሽን አድርገዋል። ስዊድን ብንሄድ ስዊድን ሉትራን ቤተ ክርስቲያን በአሜሪካም ግብረ ሰዶምን ተቀብለዋል፣ በግልጥነት ማጋባት ጀምረዋል። ቱ ኤክስቴንት ኤፒስኮፓል ቸርችማ ጌይ ቢሾፕ እንደገናም ደግሞ ጌይ ሌዝቢያን ቢሾፕ እስከ መሾም ድረስ ደርሰዋል። ይሄ ቃል ተደፍጥጦ ማለት ነው።
እና እንዲህ አይነት በእግዚአብሔር ቃል ላይ የተሰራ ውንብድና ነው ያየን ያለ ነው። ቀድም የተናገርኩት የሰዶማያን አጀንዳ የመፈጸሚያ መንገድ እንዴት ኢንፊልትሬት አድርገዋል የሚለው ላይ ጥቂት እጨምርና የዛሬውን እናጠናቅቃለን። ብዙ እንዳላቆያችሁ ማለት ነው። እና አሁን ስናይ ቤተክርስቲያን ውስጥ ፖርኖግራፊ ሲሪየስ ኢሹ ነው አይደለም? እንደው ታዲ ስለዚህ ያለውን ነገር መቼም ታውቃለህ ብዬ አስባለሁ። ቤተክርስቲያን አሁን ፖርኖግራፊ ትልቁ ተግዳሮቷ ነው ብለህ ታስባለህ ወይስ እንዴት ነው ሐሳብ? አዎ፣ ብዙ እንግዲህ መቼም እንደ አገልጋይ ከብዙ ወገኖች ጋር የመገናኘት እድል አለኝ እና ከቅርበትም ከርቀትም ከምሰማቸው ነገሮች አንዳንድ ጊዜ ካውንስሊንግ ከሚፈልጉ ወገኖች አካባቢ እንደማየው ብዙዎች የፖርኖግራፊ መጽሔቶችን፣ ፊልሞችን በመመልከት የተናጋ ነገር ነው ያላቸው እና የማይግባቡበት የሚጣሉበት ሁኔታ አለ። ብዙ ችግር አለ ቤተሰብ ውስጥ። ይሄ እንግዲህ በአንድ ወንድና በአንድ ሴት መካከል በተፈጠረ ጋብቻ ውስጥ ያለ ችግር ነው እና ለዚህ የማማከር አገልግሎት የጸሎት አገልግሎት የሰጠናቸው በርቀትም በቅርበትም አሉ እና ይሄ ችግር እየተገለጠ ነው። ከዚያ ባሻገር እንደምታየው አለመቀደስን የሚያመጣው ሰው የሚሰማው ነገር ነው፣ የሚያየው ነገር ነው። ሰው መጽሐፍ ቅዱስ እግዚአብሔርን መምሰልን ራስን አስለምድ ብሎ ሲለው ሰው እግዚአብሔርን ለመምሰል እንዲለምድ የሚውለው ከእግዚአብሔር ቃል ጋር እና እንደ እግዚአብሔር ፈቃድ ከሆኑ ነገሮች ጋር መሆን አለበት። ነገር ግን ውሎ ቴሌቪዥኑ፣ ኢንተርኔቱ፣ ስልኩ፣ ጋዜጣው፣ መጽሔቱ በሙሉ ከነዚህ ጋር ስለሆነ እነዚህን ደግሞ ሰው በመንፈሳዊነቱ በስሎ ራሱን ካልገዛ በስተቀር ስለሚሳብባቸው ቤተክርስቲያንን ለውድቀት ዳርጎ የምናየው የማይገቡ ፍሬዎችን እንድናይ ያደረገው አንዱ እሱ ነው እና የተገለጠ የዘመኑ ቤተክርስቲያን ችግር ነው ማለት ነው። በጣም እና እኔ ያው በቅርብ ጊዜ በአንድ የሚዲያ አውትሌት ላይ ከኮሮናም በላይ ፓንዴሚክ ሆኖ ያለ ነገር ይሄ ነው ማለት አሳሳቢ የሆነ አሁን በቅርብ ቀን 1 ሚሊዮን ደርሷል አሉ በኮሮና የገደለው ሰው። እንግዲህ ምን ያህሉ ሪሊ በኮሮና ሞቷል እሱ ገና መፈተሽ ያለበት ጉዳይ እንደሆነ እንደ ሐኪም መናገር እወዳለሁኝ በየትኛውም ሀገር እና አውሮፓንም ጨምሮ ጣሊያንንም ጨምሮ ማለት ነው በነገራችን ላይ እና ሁሉም በኮሮና ሞቷል ጌታ ነው የሚያውቀው። ግን ያው ብዙ ሰው ገሏል ጥርጥር የለውም እንደ ፓንዴሚክ መጥቶ። ግን ፖርኖግራፊ በፊትም የነበረ ፓንዴሚክ ነው፣ ዓለም አቀፍ ወረርሽኝ፣ አሁንም ያለ ቀጥሎም የሚቀጥል ኮሮናም ከሄደ በኋላ አብሮን የሚሄድ የሚቀጥል ፓንዴሚክ ወይንም ደግሞ አገር አቀፍ ብቻ ሳይሆን ዓለም አቀፍ ወረርሽኝ ነው። ከዚህ ጀርባ ማን እንዳለ ታውቃላችሁ? ቅዱሳን ግብረ ሰዶማውያን አክቲቪስቶች፣ አብዛኛውን ፖርኖግራፊ ፕሮዲውስ የሚያደርጉ እነሱ ናቸው። ለምን ሲባል ይሄ መቀደስ የሚባል በባልና በሚስት መካከል ብቻ የሚፈጸመው ሴክስ የሚባለው ይሄ የክርስቲያናዊ ኮንሰርቫቲቭ የሆነ አስተሳሰብ ቫሊዩ መፍረስ አለበት ብለው ሚሊተንትሊ እየሰሩ ነው። ተሳክቶላቸዋል። ብዙ ትዳሮች ውስጥ ገብተዋል። ወጣቶቻችን ፖርን ያላየ ማን ነው ዘንድሮ የሚባለው እንጂ ፖርን የሚያይ ማን ነው ብሎ ማለት እሱ የፋራ ጥያቄ ነው። ፖርን ያላየ ማን ነው? ስንት ነው? በጣት የሚቆጠር ማለት ነው። ወደ ትዳሩ ስንገባም እንደዛው ታዴ እንደጠቀስከው እና እነዚህ ወጣቶች ነገ ትዳር መመስረት እንዳይችሉ ቢመሰርቱም ደግሞ ለትዳራቸው ታማኝ እንዳይሆኑ ሆነው እየተቀረጹ ነው። እያወራ ያለሁት ቸርች ውስጥ ነው። አሁን ሲሪየስ ኢሹ ነው ባለን አገልግሎት። እንግዲህ ላለፉት 10 ዓመታት በላይ በዚህ ጉዳይ ሰርተናል። ወጣቶችን ካውንስል እያደረግን ነው። ዛሬም ራሱ አሁን ካውንስል ያደረግኳቸው ወጣቶች አሉ፣ አትሊስት አንድ እና በሶሻል ሚዲያ በፊልም ያለ መጠመድ። እንግዲህ አሁን ፖርኖግራፊ ሲባል የባለጌ ፊልም ተብሎ ነው ብዙ ሰው የሚያስበው። የምናያቸው ፊልሞች ኤቭሪ ፊልም ዘንድሮ በውስጡ ፖርኖግራፊ ኮንቴንት አለው። ጤነኛ አክሽን፣ ዶክመንተሪ ምናምን የሚባለው ውስጥ እንዳንቀደስ የሚያደርጉ አስተሳሰባችንን የሚበክሉ እግዚአብሔርን በመምሰል ፈንታ እግዚአብሔርን መምሰል በማስለመድ ፈንታ ዓለምን እንድንመስል የሚያስለምዱን ዘር በውስጡ ታስቦበት ነው የሚለቀቁት ፊልሞቹ።
የግድ ፖርኖግራፊ ስለተባሉ ተብለው መፈረጅ የለባቸውም። ኤቭሪ ፊልም አሁን በጣም አከረርካት በሉ ኦልሞስት ኤቭሪ ፊልም በውስጡ ፖርኖግራፊ አለው። ይሄ ታስቦበት የሚደረግ ለምንድን ነው? በቃ እንድንረክስ እና ከተቃራኒ ጾታ ጋር እርክሰቱ ይጀምራል። ያው መርከስ የሚጀምረው በሐሳብ ነው። ከዛ ነው የሚጀምረው። የግድ እኮ ሄደ መተኛት የለብንም። ወደ ሴት በማየት ነው የሚጀምረው። ጌታ ኢየሱስ ምንዝርናን በዛ ነው ዲፋይን ያደረገው። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእሷ ጋር አመንዝሯል። ፊልም ላይ ካያት ሴት ጭምር ማለት በቃ ምንም አልጋ ላይ አትተኛ ሴቲቱ፣ ግን ቆንጆ ሴት አምጥተው ያሳዩሃል። ፊት ለፊት አይታ ትመኛል እና በዛ ትረክሳለህ። ቆንጆ ወንድ አምጥተው ያሳዩሻል፣ አይተሽው ትረክሻለሽ። በቃ ዛት ሴት። ይሄ ነው ፖርኖግራፊ ማለት። እና እንዲህ አይነት ነገሮች እየበዙ መጥተዋል። ቤተክርስቲያንን እያፈረሱ ነው። ከዚህ ጀርባ ማን ያለው? ግብረ ሰዶማን አክቲቪስቶች። በመረጃ ያለ ነገር ነው የምነግራችሁ። ውርጃ ህጋዊ እንዲሆን በአደባባይ ወጥተው ካምፔን የሚያደርጉ አሜሪካ አይታችኋል። ውርጃ በመቃወም ፕሬዚደንቱ በሚናገሩበት በተቃራኒው ውርጃ ደግሞ ህጋዊ ይሁን ብለው ፋይት የሚያደርጉ ሄዳችሁ ስትፈትሹ አብዛኞቹ ፕሮ ቾይስ አክቲቪስቶች ሆሞሴክሹዋልስ ናቸው። እነሱ ውርጃ ችግራቸው ሆኖ ነው? ካን ኢማጂን ወንድ ከወንድ ተጋብቶ አርግዞ ያውቃል? ሴት ከሴት ተጋብተው አርግዘው ያውቃሉ? ኖ፣ እርግዝና የእነሱ ችግር አይደለም። ግን ለምንድን ነው ወጥተው ካምፔን የሚያደርጉት? ቢኮዝ ይሄንን ክርስትናዊ ቫሊዩ ማለትም በክርስትና ላይ የተመሰረተውን ቅድስናን የማፍረስ አጀንዳ ነው። እግዚአብሔር ይህን መንፈስ ያፍርሰው ለዘላለም። እና ሚሊታንት ሆነው ነው እየሰሩ ያሉት። ሚሊታንት ሆነ በጭካኔ ነው እየሰሩ ያሉት። ይህንን ግን አላስተዋልም። ዛሬ ውርጃ ቤተክርስቲያን ውስጥ ሲሪየስ ኢሹ ነው። ፖርኖግራፊ ሲሪየስ ኢሹ ነው። ማስተርቤሽን ወይንም ደግሞ ራስን በራስ ማርካት ሲሪየስ ኢሹ ነው። ቅድመ ጋብቻ ወሲብ የቤተክርስቲያን ሲሪየስ ኢሹዎች ነው። በቃ ትልልቅ ችግሮች ናቸው እነዚህ ሁሉ ማለት ነው። ይሄ ሁሉ ኢንፊልትሬትድ መሆናችንን እኛ ውስጥ ዘልቀው መግባታቸውና አጀንዳውን ሴት ማድረጋቸው ማለትም የቤተክርስቲያንን አካሄድ መቆጣጠራቸው ከመንገዱ ከኢየሱስ እንዳስወጡን ምልክት ነው። እና አሁን ድነናል፣ በቃ ለዘላለም ድነናል እያልን እየተሞኘን እየዘመርን ገሃነም እየሄድን ነው። ቅዱሳን ከመስመሩ ከወጣን ሰነባብተናል። ቶለራንት ሆነን እንቻቻል በሚል በቃ ምን አለበት አይመለከተኝም። ይሄ ሁሉ ከወንጌሉ መስመር የመውጣታችን ምልክቶች ናቸው። እና እግዚአብሔር ይርዳል በእውነት ብዙ ብዙ ጦርነት ነው ከፊታችን ያለውና እንግዲህ ከዚህ ደግሞ የሚቀጥለው እንደ ጌታ ፈቃድ ብንኖር በሚቀጥለው እናያለን። ጥያቄዎች ካሉ ለማስተናገድ ዝግጁ ነኝ። ታዴም ሀሳብ ካለህ ልትጨምርበት ትችላለህ። ድንቅ ድንቅ ሀሳቦች ነው እየተናገርክ ያለውና ልክ ኬኩ ላይ መጨረሻ እንደሚደረገው ይሄ ቶፒንግ እና የሚባለው ማለት ነው የአንተ ንግግሮች እንደዛ እየሆኑ አይቻቸዋለሁ። እና ተባረክ እና አሳምረህ ጨርሰው። ጌታ ይባርክ። አሜን ዶክተር። እንግዲህ ምናልባት እንደው እኔ አንዳንድ የተወሰኑ ሀሳቦችን ልጨምርና እንደው የመጨረሻ ሀሳብ ካለህ ትጨምራለህ። ምንድን ነው ካነሳህልንና አሁን የክርስቶስን ቤተክርስቲያን እየተፈታተኑ ካሉ ነገሮች መካከል አንዱ ትውልዱን ወደ ቅድስና እግዚአብሔርን ወደ መምሰል ሊያደርስ የሚችለው የእግዚአብሔር ቃል ነው እና የእግዚአብሔር ቃል አይሰበክም በዚያ ምትክ ከእግዚአብሔር ቃል ውጭ የሆኑ መገለጥ የሚባሉ ትንቢት የሚባሉ የተለያዩ ነገሮች ለትውልዱ በገፍ ነው የሚቀርቡለት። የሚፈልገው አይነት ነገር ይቀርብለታል። በመጀመሪያ ደረጃ እንግዲህ እኔ አንድ አገልጋይ ነኝና ከመጽሐፍ ቅዱስ የተማርኩት መጽሐፉም የሚያስተምረን መገለጥ የሚባለው ነገር ክርስቶስን ወደ መምሰል የማያደርሰን ከሆነ ከእግዚአብሔር የመጣ መገለጥ አይደለም። የመገለጡ ምንጭ ወደ ጽድቅ ማያደርሰን ከሆነ የትምህርታችን መጨረሻ ጌታን መምሰል ካልሆነ የእግዚአብሔርን ልጅ ወደ መምሰል እንድናድግ ሙሉ ሰው እንድንሆን ነውና አገልጋዮች የተቀመጡት። ያንን የሚያደርግ አገልግሎት በማይሰጥበት ስፍራ ያለው አገልግሎት ከጌታ አይደለም፣ ከስጋ ነው፣ ከአጋንንት ነው። ምንም ያህል መንፈሳዊ ቢመስልና ቢያምር እኔንና የሚሰማኝን ጌታን ወደ መምሰልና ከዚያም ወደ መዳን የማያመጣ ከሆነ ይሄ በደንብ
ቅዱሳን ልናሰምርበት የሚገባ መሰረታዊ ነገር ነው። ሌላው በዚህ ዘመን ግብረ ሰዶማውያን አገልጋዮች የሚባሉ ግብረ ሰዶማውያን መጋቢዎች ቢሾፖች የሚባሉ ወንዶችም ሴቶችም እንዳሉ እንሰማለን። እውነት ነው እንሰማለን። ይሄንን በመድር ያለውን ወይም በመድራዊው ሲስተም ውስጥ ወይም በመድራዊው ድርጅታዊ መዋቅር ውስጥ ይሄን ሲያሜ መውሰድ ማንንም አይከለክላቸውም። እነዚህን ሰዎች መብታቸው ይሁን እንጂ በእግዚአብሔር ቃል ስንመዝነው አንድ ሰው የጌታ መሆን የሚችለው ቅዱሱ ጌታ እንደጠራው በከበረው ደሙ ከተጣበበ በኋላ የተቀደሰውን ቅዱስ ቃል ተከትሎ የሚኖር ከሆነ ነው። መጽሐፍ ቅዱሳችን አገልጋዮች ምን አይነት አገልጋዮች መሆን እንዳለባቸው ሲናገር ማይነቅፍ ይላል፣ ማይነቀፉ ይላልና ይሄ ማይነቅፍ የሚለው አባባል ከዝሙትና ከርኩሰት ጋር የተገናኘ ነው። እንኳን ይሄንን አይነቱን የተበላሸ አይነት የእግዚአብሔር ቃል እጸየፈዋለሁ የሚለውን ከሰው ተፈጥሮ ውጪ የሆነው ኑሮ የሚኖረውን ቀርቶ ከአንድ በላይ በሆነ ጋብቻ እንኳን የተጠመደ ሰው የአገልጋይነት ስፍራ እንደማይገባው እግዚአብሔር ቃል ይነግራል። እና ቅዱሳን እዚህ ጋር እንድንረዳው የምፈልገው እኛ ክርስቲያኖች እንድንረዳው የምፈልገው እነዚያን ሰዎች በሰው ሕግ አግባብ ሄደን አይደላችሁም ልንላቸው ባንችልም በስራቸው የሚክዱት ከሆነ የእግዚአብሔርን ቃል በመኖር የማይገልጡት ከሆነ ያ አገልጋይነት ከጌታ የተሰጠ አይደለም። ስሙን ሳይሆን የተሸከመውን ስም የሚያከብር ሕይወት ያለው ነው ወይ ብሎ ማየት አንዱ መመዘኛችን መሆኑ መዘንጋት የለበትም። በምዕራቡ ዓለም ሌላው ያነሳው ሐሳብ ምንድነው? ፖርኖግራፊና ሌሎች ህፃናትንም ሆነ ትላልቁን ሰው አገልጋዩንም ተገልጋዩንም ምእመኑንም ወደ ውድቀት የሚስቡ እንደ ፖርኖግራፊ ያሉ ነገሮች በሰፊው በፊልሙ በተለያየ መንገድ እየቀረቡ ነው የሚል ነው። እና ይሄ ምናልባት ኢትዮጵያ ውስጥ ላላችሁት ለእናንተ ትንሽ ቀለል ያለ ሊሆን ይችላል። እንደው አሁን ሊሆን ይችላል የውጭ ፊልሞች ሲገቡ መጣውት። እኛ በመራቡ ዓለም የምንኖር የምናየው ማስተዋቂያ ገና ሲጀምር አንዲትን ከረሜላ ለማስተዋወቅ ወይም አንዲት ማስቲካ ለማስተዋወቅ የምናየው ራቁቷን ቴርሴት ነው። ከወንዱ ጋራ ዝሙት አደባባይ ላይ የምትዳራ እንግዲህ ሌላው ቢቀር እንደው ዝሙቱን በአደባባይ ባይሰሩት መዳራትን ነው በመዳራት ነው ማስተዋቂያው የሚሰራውና ይሄ የትውልድን አእምሮ ኃጢአትን እንዲላመድ እያደረገው ኃጢአት አይደለም ብሎ እንዲያስብ እያደረገው ነው። እና ምን ያህል በዚህ ነቅተን የምናያቸውን ነገሮች የሚገቡ እንዳልሆኑ ለልጆቻችን፣ ለትውልዱ፣ ለቤተ ክርስቲያን እናስተምራለን የሚለው ከእያንዳንዱ የጌታ ነኝ ከሚል ሰው መልስ የሚያሻ ነው። እና የመጨረሻው ሐሳቤ ወንጌል በምንም ተአምር ከኃጢአት ጋር የሚደራደር አይደለም። ከኃጢአት ጋር ተደራድሮ ኃጢአትንና ወንጌልን ጎን ለጎን የሚያስቀምጥ አይደለም። እውነት ነው፣ ኃጢአተኞች ነበርን። ጌታ ደርሶ ባያድነን መዳን አንችልም ነበር። በጸጋው ነው የዳነው፣ በስራችን አይደለም፣ በምህረቱ ድነናል። የበዛው ኃጢአታችንን በበዛ ጸጋ አጥቦ ከላያችን አዲስ ሰው አድርጎናል። ከዛ ይሄ አዲሱ ሰው የፈጠረውን እንዲመስል እውቀት በማግኘት የሚታደስ እንጂ ከዳነ በኋላ የፈለገውን እየሆነ የሚኖር አይደለም ብሎናል። ኤግዛክትሊ። ይሄ በደንብ ሊሰመርበት ይገባል ወንድሞቼ እህቶች። አሜን። ጌታ መሐሪ ነው እየተባልን፣ ጌታ ይቅር ባይ ነው እየተባልን፣ ስጋ ደካማ ነው እየተባልን የተፈጠርንበትን ዓላማ እንድንዘነጋ በሰፊው እየተሰራበት እኛ የዳነን ክርስቲያኖች ያዳነንን እንድንመስል በቃሉ እውቀት ዕለት ዕለት እያደግን የምንሄድ መሆን አለብን እንጂ የምንፈልገውን እየኖርን ጌታ የሚጸየፈውን የህይወት ዘይቤ እየተከተልን እኔ የጌታ ነኝ ብንል ራስን ከማታለል ወይም ሊታለል የሚችለውን ሰው ከማታለል ያለፈ ፋይዳ የለውም። መጨረሻ ላይ እንዲህ የሚያደርጉ የእግዚአብሔር መንግስት አይወርሱም ወደሚለው ጎራ ይወስደናል። በደንብ ሊታሰብበት ይገባል። ክርስቲያን ከኃጢአት አይደራደርም፣ ይሸሻል እንጂ እንደ ዮሴፍ ልብሱን አውልቆ ይሸሻል እንጂ
የሙጥኝ ቢሉት እንኳን የግድ ቢሉት እንኳን ጌታዬን እንዴት በድሏለሁ አሳዝኗለሁ ይሄንን ለከበረ ዓላማ የተፈጠረ ሰውነት እንዴት አረክሰዋለሁ የሚል ነው መሆን ያለበትና እንደው ይሄንን ነው መጨመር የፈለኩት ዶክተር ጌታይ ባርክ ሰፊ ሐሳብ ነው ያነሳ ነው እንደው ምናልባት ሁለት ደቂቃ በዚህ ለምትጨምረው ነገር ካለ ጨምርና የዛሬን በዚህን ጨርሳለን ቅዱሳን ወንድሞች እህቶች ይሄንኑ መልእክት ለሌሎች እንዲደርሳቸው እንድታደርጉ መልእክቱ በዩቲዩብም በፌስቡክም ቀጥታ ስለሚተላለፍ በየሳምንቱም ጌታ ቢረዳን በተመሳሳይ ሰዓት ስለምንቀጥል አብራችሁን በጸሎትና እውነትን በፍቅር በመናገር እንድታገለግሉ በጌታ ፍቅር ጠይቃለሁ። ጌታ ይባርክ በጣም ድንቅ ሐሳብ ነው አሁንም ሼር ያረከን ታዴ በእውነት ጌታ ያብዛል እንደው ጥቂት ነገር ሊጨምር እንደማሰሪያም ይሆን ማለት ካነሳው ሐሳብን በመነሳት ጌይ ክርስቲያኒቲ ወይም ጌይ ክርስቲያን ወይ ደግሞ ጌይ ቸርች ጌይ ፓስተር የሚባለው ይሄ አጋንንታዊ ነገር ነው አጋንንታዊ አስተሳሰብ ነው አጋንንታዊ ስትራቴጂ ነው እውነት ነው ቤተክርስቲያን ውስጥ ሆነው በቅድስና ለመኖር እየፈለጉ በግብረ ሰዶም ኃጢያት የሚቸገሩ አሉ እነሱን እንደ አንድ ልክ በተቃራኒ ጾታ እርኩሰት እንደሚቸገሩ ሰዎች ካውንስል በማድረግ ከዛ ካሉበት ችግር እንዲወጡ ለነረዳቸው ይገባል እንጂ ጌይ ክርስቲያን ብለን እነሱን አፈር ማርገን ተቀብለን በዛ ህይወት እንዲቀጥሉ መርዳት በመራቡ ዓለም ቤተክርስቲያናት ይሆን እንዳለው በጣም ትልቅ ጥፋት ነው ይሄ መሸነፍ ነው የክርስቶስ ወንጌልን ክርስቶስ የሞተለትን ያንን ወንጌል አሳልፎ መስጠት ነው መሸቃቀጥ እና በእንዲህ አይነቱን ብድናውስ ተሳታፊ መሆን የለብንም በጭራሽ እና ጌይ ክርስቲያን የሚባለውን ተርም ራሱ እንትን መቀበል መጠቀም እነሱን ዲስክራይብ ለማድረግ ለመግለጽ እነዚህ አይነት ቃሎች መጠቀም ራሱ ትክክል አይሆንም ለማስተማር ብለን ምንጠቀምበትም ያው ህብረተሰቡ እንዲነቃ ለማድረግ እንጂ ተቀበለነው አይደለም ሲጀመር ጌይ የሚለውን ቃል በተጠቀምኩ ቁጥር ሁሌ ማሰብ ያለባችሁ በትምህርት ጥቅስ ውስጥ አርጌ እንደምጠቅሰው ነው እውነት ስለአይደለ ኢትስ ፌክ ጌይ የሚባል ነገር ግብረሰዶማዊነትን አይወክልም ምክንያቱም ጌይ ማለት ደስተኛ ማለት ግብረሰዶማን መቼም ደስተኛ ሆነው አያውቁም ብዙዎችን ካውንስል አድርገናል ባለፉት አመታት ከዛ ህይወት እንዲወጡ ረድተናቸዋል እውነቱን ነው መነግራችሁ ራሳቸውም የመሰከሩትን ነው መነግራችሁ እንደ ጌታ ፈቃድ ደግሞ እዚህም ላይ ቀርበው እንዲናገሩ የምናደርግበት ጊዜ ይኖራል እንደ ግብረሰዶማዊነት ህይወት ደስታ የራቀው ህይወት የለም ይሄ በግልጽ ሊታወቅ ይገባል እና እኛም ጌጌ ይያልን እንደው ማዳነቅ አያስፈልገንም በቃ ግብረሰዶማዊ ወይም ሰዶማዊ ብለን ነው ማለት ያለብን ቃሉ እንደዛ ስለሚል ማለት ነው እነሱኛ ለማታለል የሚጠቀሙበት ዲስክሪፕሽን ነው ስለዚህ ለማሰር አሁን በቃ ያለን ሴኩሪቲ ያለን መከላከያ ያለን እድሜ ማራዘሚያ ያለንም ደግሞ ጦር መሳሪያ ቃሉና ቃሉ ብቻ ነው እና ማምለጫ አለት ቃሉ ነው ቃሉ ደግሞ ኢየሱስ ነው እና ከቃሉ ተለይተን በጌታ ልንሆን አንችልም ይሄንን በደንብ እናስምርበት ቃሉ ኢየሱስ ክርስቶስ ነው በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር እና ያ ስጋ የለበሰው የእግዚአብሔር ቃል ዛሬ በቃሉ ነው ለኛ ህይወትን ሼር ያደረገን ያለው የታደስን እንድንሄድ ቀድም በእግዚአብሔር መልክ እየታደስን እንድንሄድ ማለት ነው ከቃሉ ከተለየን መቀደስ አንችልም ምክንያቱም ቃልህ እውነት ነው በእውነትህ ቀድሳቸው ስለሚል ዮሐንስ 17:17 ከቃሉ ርቀን መቀደስ የሚባል ነገር የለም ክርስትናና ደግሞ ቅድስና የአንድ ሳንቲም ሁለት ገጽታዎች ናቸው መቀደስን ጥለን ክርስቲያን መባል አንችልም በጌታ ይህን ስሙ ቅድስናን ጥለን ክርስትና የሚባል ነገር የለም ቅድስና ከሌለ ክርስትና የለም ክርስትና ካለ ቅድስና is mandatory በቃ ያለ መቀደስ መኖር አንችልም መቀደስን ፈልጉ ያለ እርሱ እግዚአብሔርን ማየት የሚችል የለምና በቃ period ዕብራውያን 12:14 እግዚአብሔር ጋራ ህብረት communion ሊኖረን የሚችለው በቅድስናና በቅድስና ብቻ ነው this is our modus operandi ማለት የምንኖርበት እግዚአብሔር ጋራ አብረን ለመኖር ፋንክሽን የምናደርግበት የለት ተለት በቃ ሶፍትዌሩ ልበላችሁ ወይንም ደግሞ በቃ ያለን ፕሮግራም የክርስትና ፕሮግራሚንግ ራሱ ቅድስና ነው የሚባለው ከዛ ሲስተም መውጣት በፍጹም አይቻል ኃጢያትን እንደልብ ያደረጉ ክርስቲያን ነኝ የሚባል
ውሸት ውስጥ መግባት የለብንም እና ሲጀመር ክርስትና የሚለው ሐሳብ የመጣው ወይንም ደግሞ ጌታ ወደ ምድር የመጣው በኃጢአት ጉዳይ ነው። በቃ እና ኃጢአትን መለማመድ የጀመርን ዕለት ጌታ የመጣበትን አጀንዳ ኦቨርራይድ አደረግን፣ ረጋገጥ ነው ማለት ነው። እና መጽሐፍ ቅዱስ ራሱ የተጻፈው እኮ በኃጢአት ጉዳይ ነው። ዛትስት እና የኃጢአት ጉዳይ ኢሹ አይደለም። ወይም ደግሞ በቃ ኃጢአትን ለድርድር ታዴ እንዳለው ያቀረብን ዕለት ይሄ በቃ ዘ ሆል በቃ ይሄ ክርስትና የሚባለው ነገር ራሱ ይፈራረስብናል። ምክንያቱም በኃጢአት ጉዳይ የተከፈለ ዋጋ አለ። ያ የተከፈለ ዋጋ ደግሞ በቅድስና እንድንኖር የሚጠይቀን በቃ ይሄ ነው ሂሳቡ። ከዚህ ልንወጣ አንችልም እና እንደው ይህን እያሰብን እያሰላሰልን እንድንኖር ጌታ ይርዳን። እግዚአብሔር ደግሞ በዚህ እውነት የታጠቁ ኃጢአትን እጅግ የሚጠሉ የሚጸየፉ፣ በቅድስና የበረቱ ጨካኝ ግንባራቸው እንደ ቡላድ ድንጋይ የጠጠረ ኃያል ትውልድን እያስነሳ ነው። በቃ እያስነሳ ነው እና ይሄ እግዚአብሔር በዘመናት ተሸንፎ አያውቅም። ቅሬታዎች አሉት እና የዛ ቅሬታ አካል እንድንሆን ጌታ ይርዳን እና ዘ ሆል ፐርፐዝ ይሄ ፕሮግራም የተዘጋጀበት ግብረ ሰዶማያንን ኮንደምን ለማድረግ እነሱን እንድንፈርድባቸው እነሱን እንድንገድል ሳይሆን ከዛ ህይወት ወጥተው በቅድስና ህይወት እየተመላለሱ ሀያላን እንዲሆኑ የእግዚአብሔር ሀያላን እንዲሆኑ የፍቅር ጥሪ ነው። ስለምንወዳቸው ነው። ግብረ ሰዶማያን ራሳቸውን ከሚወዱት በላይ ስለምንወዳቸው ነው ይህንን እውነት በግልጥነት የምንናገረው እና ይህ እውነት ሊሰመርበት ይገባል። እና ባካችሁ ቅዱሳን እንነሳ፣ በቃ እንኑርለት። ለጌታ ለመኖር ያለን አንድ እድል አሁንና አሁን ነው። ነገም በእጃችን አይደለም እና አሁን ከተቀደስን ለዚህ መንፈስ አለመስራት በቃ ኮንትሪቢዩት እናደርጋለን፣ እንቅፋት እንሆንበታለን። እንዲህ አይነትን ጨካኝ ትውልድ እንድንቀላቀል ጌታ ይርዳን። አሜን ዶክተር፣ ጌታ ይባርክህ። እንደው ለመጨረሻ አንድ ሀሳብ እኔም እዚህ ባነሳኸው ላይ እንደ መዝጊያ ላንሳና እውነት ነው በተለያዩ ምክንያቶች የተለያዩ ሰዎች ለዚህ የግብረ ሰዶም አደጋ ተዳርገው እናውቃለን እና እኔ ኢትዮጵያ እያለሁ ጀምሮ እንዲህ ያሉ ሰዎች ገጥመውኛል። ቤተክርስቲያን አካባቢ ያገለገልኳቸው አሉ እና እንግዲህ ይሄ ከረዥም ዓመት በፊት የሆነ ነው። ረዥም ዓመቴ ነው ከሀገር ቤት ከወጣው። ምንድን ነው ችግሩ አለ ማለት ነው። እና የዚህ ፕሮግራም ዋና ዓላማ ምናልባት ይሄንን መልእክት የምትሰሙ በአንድም በሌላም መንገድ በዚህ ህይወት ውስጥ ገብታችሁ እንዴት ነው የምወጣው ብላችሁ የምታለቅሱ ወገኖች ልንፈርድባችሁ አይደለም። እግዚአብሔር አንተን ሲፈጥርህ አንቺን ሲፈጥርሽ በዚህ ሁኔታ አይደለም የፈጠረህ፣ በዚህ ሁኔታ አይደለም የፈጠረሽ። ወደ ጌታ ወደ ኢየሱስ ክርስቶስ ብትመጪ ብትመጣ ነፃነት ይሰጥሃል። ወደ ተፈጠርክበት ወደዚያ ወደ ኦሪጂናሉ ማንነትህ በጸጋውና በምሕረቱ ይመልሰሃል። ቤተ ክርስቲያንም ደግሞ ይህንን ለማድረግ ነው ምድር ላይ ያለችው የተቀመጠችው እና በንስሐ ከልብ ወደ ጌታ ተመለስ ተመለሺ እያልን ነው እዚጋ ያለን እና ነፍስን ስጋን በምድር ላይ ገሎ ነፍስን ደግሞ በገሃነም የሚያጠፋውን ይህንን ኃጢአት ከሚወድህ አምላክ ለጊዜያዊ የኃጢአተኝነት ፍላጎት ስትልና ስትይ አትጥፊ አትጥፋ፣ እኛን ያዳነ ያድንሃል ያድንሻል የሚል መልእክት ነው እያስተላለፍን የነበረው። እንግዲህ በዚህ ጉዳይ ላይ ከሚሰሩ ጋራ የጌታ ከሆኑ ጋራ በእውነት እግዚአብሔርን ከሚፈሩ ጋር ህብረት ብታደርጉ በጸሎት እገዛ ታገኛላችሁ፣ ካውንስሊንግ ታገኛላችሁ። በዚህ አይነት እግዚአብሔር እናንተኑ መልሶ ሌሎችን ወደ እግዚአብሔር እውነት ለማምጣት ይጠቀምባችኋል። ጌታ ኢየሱስ ይባርካችሁ። ዶክተር ጊዜህን ሰውተህ በዚህ ሁኔታ አብረን ይህን ፕሮግራም እንድናካሄድ ድል ስለሰጠህን ከልብ ያመሰግናለሁ። አንዳንድ ጥያቄዎች አሉ። እነዚህን ጥያቄዎች ለጥያቄ በምናዘጋጀው ቀን ላይ ይዘን እንቀርባለን። ለጥያቄ ብቻ አንድ ሴሽን ይኖረናልና በዚህ አይነት ይህን ትምህርት ወደፊት እንቀጥላለን። ከልብ ያመሰግናለሁ። ጌታ ይባርክህ ዶክተር። አሜን። እናንተንም ጌታ አብዝቶ ይባርካችሁ። ታዲያ አንተንም ጌታ ይባርክህ። ያው ወሮታ ብዙ ነው። እግዚአብሔር ዋጋ ከፍለህ ላዘጋጀው ለዚህ ፕሮግራም በእውነት በጣም ደስተኛ ስለሆነ
በብዙ እንደሚባርክህ አምናለሁ። ተባረክ። አሜን አሜን። ተባረክልኝ። በጌታ የተወደዳችሁ ቅዱሳን፣ እንግዲህ ይህ ተስፋን እንናገር የተሰኘው ፕሮግራማችን ነው። ተስፋን የምንናገረው እውነትን በመናገር ነው። የእግዚአብሔርን ቃል እውነት በተናገርን ቁጥር ትውልድ በእግዚአብሔር ቃል እውነት ተስፋው ይታደሳል፣ ወደ እግዚአብሔር ይመለሳል። ተስፋን የሰጠ ብትመለሱ፣ እሺ ብትሉ፣ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ያለው ልዑል እግዚአብሔር ደግሞ እንደሰጠው ተስፋ ሕዝቡን ይጎበኛል። ይህንን መልእክት በዩቱብ እና በፌስቡክ እየተላለፈ ስለሆነ ለሌሎች ሼር እንድታደርጉት፣ እንዲሁ ደግሞ ሌሎች ይህንን ፕሮግራም ፎሎ እንዲያደርጉ ፍሬንድ በመጠየቅ ወይም ደግሞ ዩቱብ ላይ ሰብስክራይብ በማድረግ ሼር እንዲከታተሉ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከእኛ ጋር ስለቆያችሁ ጌታ ኢየሱስ ይባርካችሁ። በቀጣይ ፕሮግራም እስክንገናኝ በጌታ ሰላም ደህና ሁኑ። በጌታ ፍቅር ወዳችኋለሁ።